የተከበራችሁ ተመልካቾቻችን እንደምንሰነበታችሁ። ይህ በየሳምንቱ ከኢትዮጵያውያን ሰባተኛ ቀን አድቬንስ ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። በዚህ በሁለተኛው ሩብ ዓመት እያጠናን ያለነው ዋናው አርዕስት ታላቁ ተጋድሎ የሚል ነው። እየተከታተላችሁ ያላችሁት እንደምታውቁት ላለፉት 4 ሳምንታት በዚህ በታላቁ ተጋድሎ ርዕስ ውስጥ የተለያዩ ንዑስ አርዕስቶችን አንስተን ስንወያይ ቆይተናል። በዛም ውስጥ እንደተባረካቸው ተስፋ አለን። በዛሬ ሳምንት ደግሞ በዚህ ቅጃችን፣ በዚህ ውይይታችን ሌላ ንዑስ አርዕስት አንስተን እንነጋግራለን። ያም በሁሉም ተግዳሮች ፊት ጸንቶ የሚቆም እምነት የሚል አርዕስት ነው። እንግዲህ እንዳለፈው ሳምንት ያለፈው ሳምንት ውይይታችን እንዴት እነዚህ የተሐድሶ መሪዎችን ሕይወት እየተመለከትን እንዴት መጽሐፍ ቅዱስን በሰው እጆች ውስጥ እንደገባ በሰዎች ቋንቋ በሚገባቸው እንዴት እንደተተረጎመ ሰዎች እንዴት አይናቸው እየበራ እየመጣ እንደነበረ ተመልክተናል። ነገር ግን ያ ሁሉም ሲሆን ሰይጣን የመጽሐፍ ቅዱስን የእግዚአብሔርን ቃል በሰው እጆች ውስጥ መግባቱን ስላልወደደ እነዚህ የተሐድሶ መሪዎችን የሚተረጉሙትን ሰዎች በእሳት እያቃጠለ ይገድላቸው ነበረ። እሱም ቀጥታ ሳይሆን በሮማን ቤተክርስቲያን በምታደርገው ተጽዕኖ መሰረት ብዙዎቹ ህይወታቸውን ሰውተዋል። ያንን እንግዲህ ታሪክ ተከትለን ነው ዛሬም ቀጥለን የምንወያየው። ባለፉት በተሐድሶ መሪዎች ውስጥ ይህ የእግዚአብሔር ቃል በተሐድሶ ሰዎች ውስጥ ምን አይነት ዓላማ ሰጣቸው? ምን አይነት እውነትስ በራላቸው? ያንንስ እውነት እንዴት ነው ለሚመጡት ዘመኖች ያስተላለፉት? በምን መንገድ? በዛም ውስጥ እስቴስ እግዚአብሔርስ እንዴት ረዳቸው የሚለውን አንዳንድ ነጥቦች አንስተን በዚህ ጠዋት በዚህ ሰዓት ልንነጋገር በፊታችሁ ቀርበናል እና ተስፋ አለኝ ከኛ ጋር በመቆየታችሁ እንደምትባረኩና ከምንነጋገረው ትምህርት እንደምትባረኩበት እርግጠኛ ነኝ። ከኔ ጋር ቁጭ ብለው ይህንን ውይይት የሚያደርጉት በዛሬ ቀን ወንድሜ ዶክተር ፍስሐ እና ወንድሜ አሳቡ ናቸው። ሁለቱንም እንኳን ደህና መጣችሁ ለዚህ ውይይት ስላቸው እጅግ አድርጎ ደስ ይለኛል። እንግዲህ ጊዜ ሳናጠፋ ቀጥታ ወደ ውይይታችን እንገባለን። ከዛ በፊት መንፈስ ቅዱስ የምናወራውን የምናገረውን ነገር እንዲሰጠን እሱ በመካከላችን እንዲኖር በአጭር ጸሎት ውይይታችንን እንከፍታለን። ዶክተር ፍስሐ በአጭር ጸሎት ውይይታችን እንዲከፍትልን ጊዜውን ለሱ እሰጣለሁ። እናመሰግናለን ጌታ ሆይ፣ እዚህ ሰዓት አለን እንድንወያይ ሁላችንም በመልካም ጤንነት ጠብቀ በአንድነት ስለት ጌታ ሆይ፣ ይህ ቃልህ መንፈስ ነው፣ እውነትም ነው፣ የዓለምን ብርሃን። ስለዚህም ጌታ ሆይ ይህንን ብርሃን ላልሰሙ ለጨለማ ላሉ በመልካም ቃል መናገር እንድንችል እንድሰራ አንደበቶቻችን ጣጠር በመንፈስ ቅዱስ እንድትሞላ ሰሚዎችም እንዲባረኩ እንጸልያለን በጌታ በኢየሱስ ክርስቶስ። ካለፈው በመቀጠል ይሆናል፣ ግን አምዱ ሁሉም የሩቡ ዓመት ትምህርት በታላቁ ተጋድሎ ስለሆነ እንዴት ይህ ታላቁ ተጋድሎ ባለፉት ክፍለ ዘመናት ራሱን እንደገለጸ እንደገና ደግሞ መልኩን ለውጦ በእኛም ጊዜ እየገለጸ እንደሆነ እና ወደፊትም ደግሞ ይህ ታላቁ ተጋድሎ እንደሚቀጥልና እንዴትስ እኛ መዘጋጀት እንዳለብን መጽሐፍ ቅዱስ በግልጽ ስለሚነግረን ለዛም እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ግን ወደኋላ መለስ ብለን እንደገና ስለ እግዚአብሔር ቃል ይህ ሰይጣን ጦርነት የከፈተበት የእግዚአብሔር ቃል በሰዎች ሕይወት ውስጥ ምን አይነት ተጽዕኖ እንደነበረው በተለይም ከጨለማ ወደ ብርሃን የሚወጡት ሰዎች ከጨለማው ዘመን ወደ ብርሃን ወደወጡበት ሰዎች ላይ እንዴት ትልቅ ተጽዕኖ እንዳለው እንመለከታለን። እና የመጀመሪያው እንግዲህ የውይይት ጥያቄ ለወንድሜ አሳቡ ነው የማቀርበው። ይህ ጥያቄ እንግዲህ የእግዚአብሔር ቃል ብቻ ዋናው የተሐድሶ መመሪያ የሆነው እንግዲህ የሰው ቃል አይደለም፣ የፓስተር ቃል አይደለም፣ የቄስ ቃል አይደለም፣ የማንም ቃል አይደለም፣ የእግዚአብሔር ቃል ብቻ በሚል የተነሳ መርሆ እንደሆነ እንመለከታልና ይህ አባባል
በተሃድሶ መሪዎች በተሃድሶ ውስጥ በተሳተፉ ሰዎች መካከል ውስጥ ምን አይነት ተጽዕኖ ነበረው? ምን አይነትስ ዓላማ ሰጣቸው? ምን አይነትስ እውነት ተገለጸላቸው? ይህንንስ ለማድረግ የደረሱበት ሁኔታ እንዴት ነበር የሚለውን ነገር ወንድሜ ሀሳቡ ከአነበብከው ላይ ብታካፍለን ደስ ይለኛል። እና ይህ የእግዚአብሔር ቃል ብቻ የሚለው እንዴት ነው የተሃድሶ መሪዎችን እና በዛም ውስጥ የተሳተፉትን ሰዎች ዓላማ እና ፐርፐዝ የሰጠ ዓላማ ወይም ፐርፐዝ የሰጣቸው እንዴት ነው ብለህ ታስባለህ? እሺ፣ ለዚህ ጊዜና ሰዓት እግዚአብሔርን እጅግ አድርጌ አመሰግናለሁ። ወንድምን እግዚአብሔር ይባርክ እላለሁ። ያው በሁሉም ተግዳሮት ውስጥ የሚቆይ እምነት በሚለው ሀሳብ እያጠናን ባለነው ላይ የእግዚአብሔር ቃል ሚና ቀላል እንዳይደለ ያው ሁላችንም እንረዳለን። በነገራችን ላይ በማንኛውም መንፈሳዊ እንቅስቃሴ ላይ በማንኛውም መንፈሳዊ ነገር ላይ ዋናውና አስኳሉ ነገር የእግዚአብሔር ቃል ነው እና ጠላቶቻችንን ድል የምንመታበት ለራሳችንን መነቃቃትን የምናገኝበት አዲስ ብርሃን የሚያበራልን ሕያው የእግዚአብሔር ቃል ነው። ሕያው የእግዚአብሔር ቃል ምንም አይነት ከምንም አይነት ነገር ጋር ልናወዳድረው የማንችለው ብርቱ መሳሪያችን እንደሆነ የጠላትም ውጊያ የጠላቱም ግድድሮች የሚመሰረተው ይህን ነገር በማጥፋት ነው። ይሄ ነገር የእግዚአብሔር ቃል በውስጣችን በሚጠፋበት ጊዜ ለመውደቅም ቀላል ለመጥፋትም ቀላል እንደሆነ ስለሚያውቅ በእግዚአብሔር ቃል ደግሞ የተነሳ ተሃድሶ እንደሚዘልቅ ጠላት ስለሚያውቅ ብርቱ ቀስቱን ቀስሮ የሚዋጋው በእግዚአብሔር ቃል ላይ እንደሆነ ግንዛቤ ልንይዝ ይገባል። ይህን ካልኩኝ በኋላ በዚሁ በዛሬው ትምህርታችን ወይም በዛሬው ሀሳባችን የእግዚአብሔር ቃል ብቻ ተብሎ በተገለጸው መነሻ የተደረጉ ጥቅሶች አሉ። በመዝሙር 119 103 ላይ ቃልህ በጉሮሮዬ ጣፋጭ ነው፣ ከማር ወለላ ይልቅ ለአፈ ጣፈጠን ብሎ ዘማሪው የተናገረው ሀሳብ አለ። ቃልህ በጉሮሮዬ ጣፋጭ ነው፣ ከማር ከወለላ ይልቅ ለአፈ ጣፈጠኝ። ከዛም በዛው ምዕራፍ 119 ቁጥር 104 ላይ ከትእዛዝህ የተነሳ አስተዋልሁ፣ የሐሰትን መንገድ ጠላሁ። በትእዛዝህ መሰረት የሚለው በቃልህ መሰረት የሚለው ሀሳብ ብን ይዛል። አንዳንድ ትርጉሞች በቃልህ መሰረት ነው፣ ከቃልህ የተነሳ አስተዋልሁ እና ቃሉ ለውጥ እንደሚያመጣ ከቃል የተነሳ አስተዋልሁ፣ የሐሰትን መንገድ ጠላሁ። በዚሁ ምዕራፍ ስለ ቃሉ የምናገረው 147ኛው ቁጥር ላይ ምን የሚል ሀሳብ አለ? 147 ማለዳ ጮህ ቃልህንም ተስፋ አደርጋለሁ። ከዛ ቀጥሎም ደግሞ 162 ላይ ብዙ ምርኮ እንዳገኘ በቃልህ ደስ አለኝ እያለ ዳዊት ይናገራል። እና ይህ መጽሐፍ ቅዱስ በወቅቱ ለነበሩት ለተሃድሶ አራማጆች ወይንም እምነት ለእምነታቸው መሰረትና ለትምህርታቸው ዋና አስኳል ነው። በመንፈስ ቅዱስ መሪነት ምሪት የተጻፈው ሕያው እና ጸንቶ የሚኖር የእግዚአብሔር ቃል በተለይ በአንድ ጴጥሮስ ላይ እንዴት እንደተጻፈ ቃሉ በደንብ አድርጎ ይገልጻልና ለሌሎች እያካፈሉ እንደነበረ አስተውሎ ለሌሎች ቃሉን ሲያካፍሉ እንደነበረ እያንዳንዱ የከበረ አድርጎ በልባቸው ሰንቆ ነበር። በዚህ ቃል መሰረት ሲንቀሳቀሱ የነበሩት እያንዳንዱን እያስታወሱ ገጾቹን እያስታወሱ ሲያነቡ በውስጡ የሰፈሩት የተስፋ ቃላቶች ሕይወታቸውን ያድሱ እንደነበር በተለይ እነዚህ
የተሃድሶ አራማጆችን በግልም የሚያደናግራቸውን ነገር ሁሉ በቃሉ እንደሚያስተካክሉ የእግዚአብሔርን ድምፅ ምሪትን ሲያገኙ የነበሩት በእግዚአብሔር ቃል አማካይነት እንደነበረ፣ ህዝቦች ደግሞ የሚፈወሱበት ከበሽታቸው ከችግራቸውን ፈውስ የሚያገኙት በዚሁ ቃል አማካይነት እንደሆነ ቃሉ ለጥንካሬያቸው ለመንፈስ ተነሳሽነታቸው እና ህይወታቸውን ደግፎ እንደረዳቸው በተጻፉ ጽሁፎች እናያለን። በዚህ በተሃድሶ የተነሱት ሌላው የሚያስገርመው ቃሉ ከቃሉ ሲያገኙ የነበሩት በረከት ቃሉን ብቻ በማጥናታቸው። በነገራችን ላይ ቃሉ ብቻና ብቻ ነው ለህይወታችንም መሪ የሆነው። እግዚአብሔር እንደ መመሪያ አድርጎም የሰጠን እንደ ማኑዋልም አድርጎ የእኛን ማንነት ከየት እንደተነሳን ወደየት እንደምንሄድ የሰዎችንም ማንነት የሚገልጸው ቃሉ ብቻ ነው እና ቃሉ ይህን ብቻ ሳይሆን የህይወትን ደስታም የሚሰጥ የህይወትንም ስኬት የሚገኘው በቃሉ ውስጥ ነው። ብዙዎቹ ታላላቅ የነበሩ መሪዎች ተሃድሶን ያመጡ ታላላቅ መሪዎች መነሻቸውም መሰረታቸውም አስኳላቸውም ዋናው ማዕከላቸው ቃል እንደሆነ ከታሪካቸው መረዳት እንችላለንና ምን ይላል እዚህ ላይ ያገኘሁት ሐሳብ ቅዱስ መጽሐፍ በሐዘናችን ላይ ደስታ፣ በተስፋ መቁረጣችን ላይ አለኝታ በመሆን በጨለማችን ላይ የብርሃን ጸዳልን ይፈነጥቃሉ። ግራ ገብቶን ውል ሲጠፋብን መንገዱን ያሳዩናል። ስናወላውል ማረጋገጫ፣ ስንደክም ብርታት ይሆኑልናል። አላዋቂነታችንን ሸፍነው ጥበበኞች ያደርጉናል። በአምላክ ቃል ላይ ማሰላሰል ስናደርግ፣ እነዚህ የተሰጡ የተስፋ ቃላት በእምነት አጥብቀን ስንይዝ፣ ሕይወት ሰጪ የሆነውን እግዚአብሔር ኃይል መላው አካላችንን፣ አእምሯችንን፣ ስሜታችንንና መንፈሳችንን በኃይል ይሞላዋል ይላል። ዛሬም ቢሆን ማለት ነው። ይሄ በተለይ በዛም በወቅቱ ለነበሩት በድካማቸው በሐዘናቸው ላይ ደስታ፣ በተስፋ መቁረጣቸው ላይ አለኝታ ይሁን፣ በጨለማቸው ላይ ብርሃንም፣ የግራ ሲጋቡ መንገድ የሚያሳያቸው ዋናው የካርታ ፍኖተ ካርታ የሆናቸው ለዚህ ለተሃድሶው በሀሳብ ወደዚህ ወዲያ ይዘን ያለነው መንገድ ይሄ ነው አይደለም ብለው ሲያወላውሉ ማረጋገጫውን ይሰጣቸው የነበረው ብርታት ይሆናቸው። አላዋቂነት ሲሰማቸው ቃሉ በጥበብ እየሞላቸው እና ይህን ቃሉን ባሰላሰሉ ቁጥር ቃሉን በውስጣቸው በደንብ ባሰላሰሉ እና ባወጡና ባወረዱ ቁጥር ህይወታቸው እንደሚታደስ ዛሬም ይህ ተግባር እንደሚከናወን በተለይ ቃሉን በምናሰላስብበት ጊዜ ብርቱ መጽናናትን ለውስጣችን እንደምናገኝ የሚገልጽ ሀሳብ ነው እና በተለይ እነዚህ የተሃድሶ አራማጅ አእምሯቸውና አእምሯቸውን በአምላካዊ ቃል የተሞላ እንዲሆን አድርገውት ነበር። በቃሉ ኖሩ። ብዙዎቹንም በቃሉ ምክንያት የሞት ጽዋን ተጎነጩ። የተሃድሶ አራማጆች ግደለሽ በራሳቸው የሚኩራሩ ቸልተኞችና በታይታ እምነት የታጀቡ ክርስቲያኖች አልነበሩም። ያለ እግዚአብሔር ቃል ኃይል በተጻራሪ የተሰለፈውን የክፋት ኃይል መቋቋም እንደማይችሉ ያውቁ ነበርና ከፊት ለፊታቸው በነገራችን ላይ የእግዚአብሔር ቃል ብርቱ የመዋጊያ መሳሪያችን እንደሆነም ለነሱም ብርቱ መሳሪያ አድርጎ ከፊት ለፊታቸው ተሰልፎ የነበረው የክፋትን ኃይል ሲቋቋሙት የነበረው በቃሉ ኃይል እንደሆነ ቃሉ የእግዚአብሔር ቃል ተራ ቃል ሳይሆን በኃይል የተሞላ ስለሆነ ኃይልን ይጎናጸፉት የነበረው ብርታትን ሲያገኙ የነበረው በዚሁ ቃል ስለሆነ ነው። ማሸነፍና ለዚህ ለትልቁ ተሃድሶ ሊበቁ የቻሉት አንድ
ስለ ዋክሊፍ የተጻፈ ጆን ዋክሊፍ መጽሐፍ ቅዱስ ወደ እንግሊዝኛ ቋንቋ ለመተርጎም የተነሳሳው ተራ ሰው አካላዊ ቃል በቀላሉ ማንበብና መረዳት እንዲችል ከማሰብ የተነሳ ነበር። ይህን ማድረግ ሕገወጥ ስለነበረ በእምነቱ ምክንያት ችሎት ፊት ቀረበ። መናፍቅ በሚል ጥፋተኛ ሆኖ ተገኘ። በመጨረሻ ሞት ተፈረደበት። ዋክሊፍ በወቅቱ እንዲህ ሲል በችሎቱ ይግባኝ ብሎ ነበረ፣ ከማንም ጋር ነው እየታገላችሁ ያላችሁት? እግሮች መቃብር አፋፍ ከቆሙት ሽማግሌ ጋር? በፍጹም አይደለም። ከእውነት ጋር ከእናንተ ይልቅ ከበረታውና ከሚያሸንፏችሁ እውነት ጋር ነው ብሎ በፍርድ ቤት በችሎት በቆመ ጊዜ ገልጾላቸው ነበር። ጭራሽ ከእኔ ጋር አይደለም እየተዋጋችሁ ያላችሁ ልታሸንፉት ከማትችሉት እውነት ጋር ነው። የእግዚአብሔር ቃል ሊሸነፍ አይችልም። የእግዚአብሔር ቃል ብርቱ ቃል ነው። የእግዚአብሔር ቃል ኃያል ቃል ነው። ኒቼ ነው መሰለኝ የእግዚአብሔርን ቃል ለማጥፋት ፕሮጀክት አድርጎ ቀርጾ ሲንቀሳቀስ ነበር እና በጣም ትልቅ ፕሮጀክት እርሶ ድንቅ የተባለለትን ፕሮጀክት ቀርጾ የእግዚአብሔርን ቃል ከዓለም ገጽ ሙሉ በሙሉ አቃጥለን ማጥፋት አለብን በሚል እንቅስቃሴ አድርጎ ነበር እና የሚገርመው ነገር ኋላ አንድ ፓስተር ሲናገር የሚገርመው ነገር ኒቼ ሞተ። በኒቼ ቤት መኖሪያው ላይ አሁን የመጽሐፍ ቅዱስ ቴዎሎጂ ኮሌጅ ተከፍቶ በሚገርም ሁኔታ ብዙዎች የመጽሐፍ ቅዱስን ስልጠና ይወስዳሉ እና በወቅቱ በተለያየ ወቅት የመጽሐፍ ቅዱስን እናጠፋለን፣ የመጽሐፍ ቅዱስ ተሐድሶ የሚነሳውን እናጠፋለን ብሎ የተንቀሳቀሱ ሁሉ ጠፍተው መጽሐፍ ቅዱስ ወይም የእግዚአብሔር ቃል ብቻ እየቀጠለ እንዳለ የምናይበት ሁኔታ ነው ያለው እና የእግዚአብሔር ቃል ሊጠፋ አይችልም። የእግዚአብሔር ቃል በወቅቱ ለተነሱት መንፈሳዊ ተሐድሶች ሁሉ ምንጭና ዋና አስኳል እንደሆነ ስለሚገልጽ ነው እና ይህን ነው የተረዳሁት። በጣም አመሰግናለሁ አሴ ስለሰጠህን መግለጫ። እኔ እንደውም ከትምህርቱ ላይ በጣም የነካኝ ነገር ቢኖር በእንግሊዝኛው ምን ይላል ሲናገር፣ በቃሉ በእንግሊዝኛ ለንብበው ነው በአማርኛ ለዋለው። the reformers saturated their minds with scripture። እነዚህ ተሐድሶ መሪዎች ይላል በእግዚአብሔር ቃል አእምሯቸውን፣ አማርኛው የትርጉም በደንብ አልገለጸውም። ሳቹሬትድ የሚለው ቃል ለእኔ በጣም ትልቅ እንትን ሰጥቶኛል። ቆሜ እንዳስብበት አድርጎኛል። ሳቹሬትድ ማለት እኮ ዝም ብሎ መርጠብ ብቻ አይደለም፣ ዝም ብሎ አንብቦ ማለፍ እኮ ብቻ አይደለም። ሳቹሬትድ ማለት በአማርኛ ቀጥታ ስንተረጉሞ መበስበስ ማለት ነው። አንድ አፈር ሳቹሬትድ ሆነ ስንባል ከመውሰድ ከሚገባው እርጥበት በላይ ወሰደ የሚለውን ትርጉም ይሰጠናል እና እነዚህ የተሐድሶ መሪዎች በእግዚአብሔር ቃል እንዴት አእምሯቸው ሳቹሬትድ እንደነበር ስንነጋገር ኢማጂን። ይሄ እኮ እኛ የምናወራው እኮ እንደው ታሪክ ስለሆነ ቀለል አድርገን ልናልፍ እንችላለን። በዛ ጊዜ የነበራቸው መከራ፣ በዛ ጊዜ የነበራቸው ስደት፣ በዛ ጊዜ እስከ ሞት ድረስ ሊያደርሳቸው የሚችለው ነገር እግዚአብሔር ቃል ብቻ ስላመኑ ግን በዛም ውስጥ ሆነው ቃሉ በአእምሯቸው ሳቹሬትድ ሆኖ ነበር ይላል እና እሱን ሳነብ ወይ ጉድ እላለሁ። እኛ ዛሬ እግዚአብሔር ቃል በእጃችን ላይ እንደዚህ በነፃነት ኖሮ እንደዚህ ተሸክመን በየጊዜው እንደዚህ እያየን ምን ያህሉ ነው ጭንቅላታችን ሳቹሬትድ ሆነ የሚለው ጥያቄ በአእምሮዬ ሲመላለስ ነበር እና ወደዛ ግንዛቤ ተስፋ አለኝ ይሄ ትምህርት ወደዛ ግንዛቤ እንደሚያደርሰን እና በእጃችን ላይ ያለውን ነገር ሲሪየስሊ ለመውሰድ እንደሚያዘጋጀን ተስፋ አለን ብዬ አስባለሁ። ይሄ በዚህ ኳርተር ያለው ትምህርት ፌሽ ወደ አንተ ልምጣ እና እንግዲህ እንዳልኩት ሁልጊዜ መጽሐፍ ቅዱስን ሳነሳ መጽሐፍ ቅዱስ
በእጄ ላይ እንደዚህ በነፃነት እንዲኖረኝ የተቻለው የተሐድሶ ሰዎች ዋጋ ስለከፈሉበት ነው። ሰይጣን እንደዚሁ ዝም ብሎ ብቻ የእግዚአብሔር ቃል እንዲህ በሰዎች ውስጥ እንዲህ እጅ ውስጥ እንዲገባ ሊያደርግ አልፈለገም። ብዙም ሞክሮ ነበር፣ አልተሳካለትም። እና ከዛም ውስጥ እንግዲህ ይህን ቃል ከዘመናት ዘመናት ዘመናት አልፎ አልፎ እዚህ እንደ ልባችን ከአንድም ሁለት ሶስት አራት መጽሐፍ ቅዱስ ቤታችን ላይ እንዲኖር ካደረጉት ሰዎች አንዱ ዊሊያም ተንደል የተባለው ሰውዬ ነው። እና ስለ እሱ ምንድን ነው የምናውቀው? ማን ነው ዊሊያም ተንደል እና ምንድን ነው ያደረገው? የእግዚአብሔርን ቃል ለዘመኑ እንዲተላለፍ ያደረገው ጥረት ምንድን ነው? የከፈለውስ ዋጋ ምንድን ነው? እኛስ ወደ ገደለው ስንመጣ ምንድን ነው መውሰድ የሚገባን? ታሪኩን ብቻ አንብበን እንደው ተገርመን ነው የምናልፈው ወይስ እኛም ሲሪየስሊ ልንወስደው የሚገባ ትምህርት አለ ወይ የሚለውን ነገር ብታካፍልን ካነበብከው ላይ። እሺ፣ አመሰግናለሁ። እግዚአብሔር ቃል ለማስተላለፍ በተለይ እነዚህ ተሐድሶ አራማጆች የሚባሉት በጣም ብዙ ዋጋ ከፍለዋል። ዋጋ ከፍለዋል ሲባል በዚህ ዘመን ስራ አጣሁ፣ እንደዚሁም ተሰደድኩ፣ ታሰርኩ። እነሱ ግን ተገደሉ፣ በሰዓት ነው የተገደሉ እና ህይወታቸው አብዛኞቹ እግዚአብሔር ከልሎ የሚያሳልፋቸው አሉ በተለያየ ምክንያት። ስለዚህ ይህንን ውስጣቸው ድራይቭ ያደረገው ነገር ምንድነው የሚለውን ስናይ፣ በእርግጥ ሁሉም ሰው በዕብራውያን ምዕራፍ 12 ላይ ቁጥር 2 ላይ እንደሚናገረው የእምነታችሁን አድራጊና ፈጻሚ ክርስቶስን እያያችሁ ሩጫችሁን የእምነት ሩጫችሁን ፈጽሞ ማለት ጳውሎስ የሚናገረው ነገር አለ። አንደኛው እሱ ነው። ከሁሉም በላይ እሱ አንደኛ፣ ከሁሉም በላይ እሱ ነው። ሁለተኛው ይህ የሚያነቡት ቃል በሚኖሩበት ህይወት እንግዲህ ቃሉን በእጃቸው ገብቷል። እነዚህ ሰዎች አብዛኞቹ የተሐድሶ አራማጆች የተለያዩ ቋንቋ ችሎታ ነበራቸው። ስለዚህ በዛ በነበራቸው ቋንቋ ችሎታ የእግዚአብሔርን ቃል ተዘግቶበት ከነበረው ሰው ብዙ ሰዎች ከማይገባው ቋንቋ የከፈቱ መመርመር ሲጀምሩ የተለየ ብርሃን በራላቸው። ቅድም ወንድሜ ሀሳቡ ከመዝሙር 119 ላይ ያነብ ነበርና ለምሳሌ መዝሙር 119 ቁጥር 98 ላይ ለዘላለም ለእኔ ነውና ትእዛዝህ ይላል። ትእዛዝህ ወይም ቃልህ ለማለት ነው። ከጠላቶች ይልቅ አስተዋይ ያደረገኝ። እንዲሁም 169 ላይ አቤቱ ጸሎቴ ወደፊት ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። ስለዚህ ይሄ እግዚአብሔር ቃል እዛው 105 ላይ 119 105 ላይ ቢነስ ስናነብ ቃል ለእግር መብራት ለመንገድ ብርሃን ነው። ስለዚህ ይሄ ብርሃን የህይወት ብርሃን የልብ ብርሃን ጳውሎስ ስለዚህም ብርሃን ተናግሯል። ለምሳሌ በአንደኛ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 4 የክብሩ ወንጌል ብርሃን እንዲበራላቸው የማይፈልገው የዚህ ዓለም የማያምኑትን ሀሳብ አሳወረ። ለማይፈልጉት ጨለማ ነው የሚሆንባቸው፣ ምክንያቱም እግዚአብሔርን ቃል ገብቶታል። ለሚፈልጉት ግን የልብ ብርሃን፣ እግዚአብሔር ቃል ብርሃን፣ ለእግራችን ለመንገዳችን ብርሃን፣ ለእግራችን መብራት ነው። ኢትስ ዴይ ቱ ዴይም ነው። እንዲሁም ደግሞ ብሩህ የሆነውን ቪዥን ወደ መንገድ ስንባል ቪዥን ነው አለ፣ ታርጌት ነው የምንጓዝበትን በደንብ ርቀት ያለውንም በጨለማ ያለውንም ገልጦ እንዲያሳይልን ነው። ለዛው ነው የእግዚአብሔር ቃል በመጀመሪያ ቃል ነበረ በሚለው በዮሐንስ መጽሐፍ ላይ ዮሐንስ ወንጌል ምዕራፍ አንድ ክርስቶስን በሚገልጽበት መጽሐፉ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ በኋላ ጋራት ይህ ቃል በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ያበራል፣ ጨለማም አላሸንፈውም ይላል። ስለዚህ ይህ ቃል እነዚህን በጨለማ የነበሩ ሰዎችን አእምሯቸውን ብሩህ ብሩህ ሲያደርገው እኔ የያዝኩትን ልክ በማን ዘመን ነው ኤልሳ ነቢይ እያለ በሰማሪያ ረሃብ ነበር፣ ጠላት ከቧቸው እና የሆኑ ለምጣሞች ነበሩ። ለምጣሞች በዘመኑ ተገለው ይኖሩ ነበረ። የሚያሳዝን ዘመን ነበረ። ተገለው ይኖሩ ነበር እና ረሃብ እነሱ የሚያዛቸው በፊት ከዘመዶቻቸው ከተለያየ የሚያገኙት ራሱ ዋናው ህዝብ የሚያመርተውም አጣሙ። ስለዚህ ወደ ጠላቶቻቸው መንደር እንሂድና
የሚሰጡን ከሆነ እንበላለን፣ አካሉንም ይግደሉን ብለው በድፍረት ሲሄዱ እግዚአብሔር አምላክ እነዚህ ሰዎች ወደ እነሱ በሚቀርብ ጊዜ በጠላቶቻቸው ዘንድ በጣም ብዙ ሰራዊት የፈረስ ኮቴ የሰረገላ እየመጣ ያለ መሰላቸው። ከዛ በኋላ እነዚህ ሰማርያን ከቦ የነበረው ህዝብ እንዳለ ፈርቶ የያዘውን ጥሎ ጠፋ። ከዛ እነዚህ ጥቂት የሆኑ ለምጣሞች በቦታው ሲደርሱ እንትኑ ድንኳኑ ባዶ ነው፣ የምግብ ማዕት። ከዛ በኋላ የሚበሉትን በሉና ጠገቡና ምናሉ፣ ይህንን በልተን እኛ ዝም ብንል ኃጢአት ነው፣ ለዚህ ያለውን ደግሞ ሌሎች ሄደን እንንገር ብለው ሌሎች መጥተው ወደዛ ሀብት ላይ ተረባረቡና የሚያስፈልገ ረሃብ የነበረው ከተማ በአንድ ቀን ጥጋብ እንደሆነ መጽሐፍ ቅዱስ ናል። ስለዚህ እነዚህ ሰዎች የያዙትን እውነት ለራሳቸው ለመደበቅ አልቻሉ፣ ዝም ማለትም አልቻሉ። ስለዚህ ጉዳይ ኤቭ ማን ነው ስሙ ኤርሚያስም ሲናገር እንዳው አልናገርም ብዙ ጊዜ ሲናገር በቃ ያንጓጡታል፣ ይሰድጉታል፣ ያስሩታል ነብዩ ኤርሚያስ እና መጨረሻ ላይ እንደው አልናገርም ብል እንኳን የእግዚአብሔር ቃል በአጥንቶች ውስጥ እንደ እሳት ያቃል። ስለዚህ እነዚህ ሰዎች ድራይቭ የሚያደርጋቸው ይህ የእውነት ቃል በህይወታቸው ይበራ ነበር፣ ይንቀለቀል ነው። ጌታም ሲናገር በዮሐንስ ወንጌል ምዕራፍ 6 ቁጥር 13 በጣም የምወደው ቃል ነው። ህይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅም። እኔ የነገርኳችሁ ቃል መንፈስ ነው፣ ህይወት ነው። ስለዚህ ይህ የህይወት ቃል ወደ እውነት ሁሉ የሚመራ ወደ ህይወት ሁሉ የሚመራ ማለት ነው። አርነት የሚያወጣ ነው፣ ነፃነት የሚያወጣ ነው። ቃሌን ታውቃላችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣቸዋል። ያ እውነት ደግሞ የእግዚአብሔር ቃል እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ በኃጢአት ስርዓት፣ በተለያዩ ድንቁርና ስርዓት ውስጥ ታስረው የነበሩ ሰዎች ይህንን እውነት ማውጣት ጀመሩ። ፕሪንስፕሉ ይሄ ነበር። ጳውሎስ ለዛ ነው በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 8 ላይ ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም እና ማለት እውነትን ለመጋፈጥ እውነትን ለመንገር ወደ ውጭ ወጡ። እንግዲህ ዲያብሎስ የእውነት ጠላት የሆነው በዘመናት የነበረው ህዝብ ይህንን ቃል እንዳያውቅ ይሄ ቃል ተደብቆ በሌላ ቋንቋ ተደብቆ አሁን እንግዲህ ስናጠና ብዙ ጊዜ ወደ ዩሮፕ እንወስደዋለን። እኛም ሀገር ደስ እኛም ሀገር ለዘመናት የእግዚአብሔር ቃል ሰዎች በማይገባቸው ቋንቋቸው ጥቂት ሰዎች ብቻ የሚያነቡት በግዕዝ ተቀምጦ አብዛኛው ህዝብ እንዳይደርሰው ተደርጎ ተቆልፎበት ነው። ከ1844 በኋላ ነው የመጽሐፍ ቅዱስ በአማርኛ የተረጎመ፣ ከዛም በትግርኛ፣ ከዛም በኦሮምኛ ኦልሞስት ከመቶ ዓመት በፊት ነው ተተርጉሞ ያለ። ስለዚህ ለሚፈልግ ሰው ያ ቃል በየቤቱ እንዲገባ እግዚአብሔር በዚህ በኩል አምጥቶ ነበር። ነገር ግን ይሄ በቀላሉ የተገኛል፣ ብዙ ዋጋ ተከፍሎበታል። ይህንን እውነት ሰዎች በሚገባቸው ቋንቋ ለማዳረስ ከተነሱትና ይህን ስራ ለመስራት ቁርጠኛ ሀሳብ አድርገው ከቆሙት የተሐድሶ አራማጆች መካከል አንዱ ቅድም እንዳነሳህልን ዊሊያም ቲንድል ነው። ይህ ዊሊያም ቲንድል ማን ነው የሚባል ሰው ካለ ይህ ሰውዬ እንግሊዛዊ ነው። በዊኪፒዲያ ላይ በጎግል ላይ ሄጄ ሳነበው እንግሊዛዊ ነው። ዊኪፒዲያ ሲተረጉሞ ዊሊያም ቲንድል እንግሊሽ ባይብል ስኮላር ኤን ሊንግዊስቲክ ነው። ሁ ዘ ሊዲንግ ፊገር ኢን ዘ ፕሮቴስታንት ሪፎርሜሽን ሊንግዊስቲክ ነው፣ እንዲሁም ደግሞ ቢብሊካል ስኮላር ነው። የመጽሐፍ ቅዱሳዊ መጽሐፍ ቅዱስ እውቀት ያለው ሰው እንደነበረ ታሪክ መዝግቦት እናገኘዋለን። እና የቲንድል ትልቁ ስራ መጽሐፍ ቅዱስን ወይም ደግሞ በሌላ ቋንቋ ተርጉሞ የነበረውን ወደ እንግሊዝኛ መተርጎ ነበር። በእርግጥ ከሱ ቀደም ብሎ የነበረው የተሐድሶው የንጋት ኮከብ የተባለው ዋይክሊፍ ጆን ዋይክሊፍ ወደ እንግሊዝኛ ተርጉሞት ነበር። ነገር ግን የጆን ዋይክሊፍ ስራ ኮምፕሊት አለ ወይም ደግሞ ሙሉ ለሙሉ የተስተካከለ አልነበረም። ስለዚህ ዊሊያም ቲንድል በጣም የሚገርም በተለይ በኪንግ ጄምስ ቨርዥን ውስጥ መጀመሪያ ያን ሀሳብ እንድናገርና የኛውን ሀሳብ አሁን የጀመርኩትን በኋላ እነግራቸዋለሁ። ይህ የተሐድሶው አራማጅ ዊክሊፍ የጀመረውን ስራ ኮምፕሊት ማድረግ ነበረበት። እናም ይህ ስራ በጣም በሚደንቅ ሁኔታ ስለተሰራ እና በብዙዎች እጅ በሚገርም ሁኔታ ነበር ከሀገር ሀገር እየሄደ ያንን ለመተርጎም በአንድ ቦታ አልነበረም። አንድ ቦታ ላይ
መተርጎም ሲጀምር መጣበ ሲባል ከአንድ ሀገር ወደ ሌላ ሀገር ከአንድ ሀገር ወደ ሌላ ሀገር እንግሊዛዊ ነው። ይህ ሰውዬ ግን የተያዘው ሌላ ሀገር። እናም ቲንድል በመጨረሻ በታትሞ የነበሩትን የእሱን መጽሐፍ ቅዱሶች በአደባባይ እንዲቃጠሉ ተደረጉና ንስሐ እንዲገቡ ተመልከቱ። አሁን የዲያብሎስን ውጊያ ተመልከቱ። የዲያብሎስ ውጊያ ብቻ ሳይሆን ሰዎች የዲያብሎስ መጠቀሚያ መሆናቸው በቃ ይሄ አሪዮስ ነው፣ ይሄ ምናምን ነው። ጀስት በቋንቋ ቋንቋ በሆነ የሆነ ቋንቋ የነበረው ወደ ይህ በጣም የሚያሳዝን በዘመናት የነበረ ተጋድሎ ጌታችን ኢየሱስ ክርስቶስ ወደ ወገኖች መጣ፣ ወገኖችም አልተቀበሉትም። ብዙ ጊዜ የአብዛኛው ማህበረሰብ እንዳው ክርስትና ምናምን ብለው እንደሚያሸበሽባሉ፣ እውነትን በትክክለኛው ሲጋፈጠው አብዛኛዎቹ ከሐሰት ጋር ሲቆሙ ይታያል። በጣም የሚያሳዝን ነገር። ጥቂቶች ናቸው ዓለምን የለወጡ፣ የጥቂት የተሐድሶ አራማጆች ናቸው ዓለምን ለውጠው ወደ ዛሬ ለደረስንበት ብርሃን እና መልካም ደረጃ ያደረሱን እና መጽሐፍ ቅዱስ የተረጎማቸው እንግሊዝኛ ለምን ተረጎም ብሎ እንግሊዝኛ አቃጥሉት ዊችዝ ሞኝነት ነው። ምክንያቱም ስራ የተጀመረ ነገር ማጥፋት አይቻልም። በእኛም ሀገር እንደዚሁ የተደረጉ ነገሮች ነበሩ። እሱም ብቻ ሳይሆን ይህንን ሰውዬ በ1536 ዓመተ ምህረት በቤልጅየም በተካሄደ የፍርድ ስነስርዓት የሞት ፍርድ ፈረዱበት። እናም ይህ ሰው በሞት ፍርድ ሲከናወንበት በእሳት እንዲቃጠል ነው የጥፋታቸው ጥፋት እና በህይወት እያለ እየሰማ እያወራ በእሳት እንዲቃጠል ተደረገ እና በእሳት እየተቃጠለ እያለ አንድ ቋንቋ ነበር የተናገሩ። በዛ ውስጥ እሳት ውስጥ እየተቃጠለ እያለ አንድ ጸሎት ጸለየ። ምን አለ? ጌታ ሆይ የእንግሊዝን ንጉስ አይኖች ክፈት ሲል ከልብ መነጨ ቅናት ድምፁን ከፍ አድርጎ ጸለየ። የእንግሊዝ ንጉስን አይኖች በተአምራዊ ሁኔታ ኪንግ ጀምስ ቨርጂን የሚባል ኪንግ ጀምስ የሚባለው ንጉስ ነገሰ በእንግሊዝ ሀገር። የዊሊያም ቲንድል መጽሐፍ እንደመነሻ አድርገው ወደ 70 የሚሆኑ የኮሚቴ ተቋቁሞ እና ወደ 54 የሚሆኑ ሊቃውንት ተቋቁሞ መጽሐፍ ቅዱስን ሙሉ ለሙሉ በአዲስ መልኩ እንዲተረጎም ተደርጎ በ1611 ዓመተ ምህረት የኪንግ ጀምስ ቨርዥን የሚባለው በአሁን ሰዓት በጣም ጥሩ ነው፣ ጥሩ ትርጉም ተብሎ የሚገመተው 54 ሊቃውንት በጣም ከተለያዩ ቤተክርስቲያናት መጡ። በጣም የተለያዩ ቋንቋ የሚያውቁ ዊሊያም ቲንድልን መጽሐፍ ብሉይ ኪዳን መጽሐፍ 76% የሚሆነው የዊሊያም ቲንድል ቋንቋ እንግሊዝኛ የተጠቀሙበት ቋንቋ ትርጉሙ ነው። 83% የአዲስ ኪዳኑ ደግሞ አሁንም የዊሊያም ቲንድል ነው። በጣም የሚገርም ቋንቋ ችሎታ ያለው ሰው ነው እና የኪንግ ጀምስ ቨርዥን የሚል ዶክመንተሪ ያለ እሱን ስታየው በዛ ዘመን የነበሩ ሊቃውንት የእሱ በሶሪያ ቋንቋ የተጻፈ በአረማይ ቋንቋ የተጻፈ መጽሐፍ ቅዱስ ሳይቀር ሪፈር እያደረጉ ነበር ሲተረጉም። አንድ ቤተክርስቲያን ተቋቋሙ ነበር በዛ ዘመን። ፒሪታን የሚባሉ ፕሮቴስታንቶች ነበሩ፣ ካቶሊኮች ነበሩ በእንግሊዝ ውስጥ። ሁሉንም ነው የሰበሰባቸው። ኪንግ ጀምስ ቨርዥን ምንም እንትን ሳያደርግ ሁሉንም ሰበሰበ። በ1611 በእያንዳንዱ ቤተክርስቲያኖች መጽሐፍ ቅዱስ ተቀመጠ። ለማንበብ ለሚፈልግ ሰው ለማንበብ ለሚፈልግ ሰው በየቤቱ በነጻ በከንቱ ያንን ሰውዬ ቀጥሉ። ከዚህ በፊት እንዳጠና ነው አንድ ፕሮቴስታንት ሪፎርመር እንደተናገረው የክርስቲያኖች ደም እንደ ማዳበሪያ ነው። እነሱ ሲሞቱ ብዙዎችን ያበቅላል። ዲያብሎስ በከንቱ እንደደከመ ራእይ መጽሐፍ ምዕራፍ 12 ምዕራፍ 13 ስናነብ እናያል። ስለዚህም እነዚህ ጥበበኞች ይላል ዳንኤል ምዕራፍ 12 ቁጥር 3 ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። እናም ዛሬ የምናነባቸው መጽሐፎች እኛም በእጃችን ያለው በኢትዮጵያ ውስጥ ለረጅም ዘመን የቆየውን የግዕዝ መጽሐፍ እንዲሁም ደግሞ ከጀምስ ቨርጅኖች የተለያዩ የተረጎመ የምናነባቸው በእጃችን የገባው መጽሐፍ እንደዚህ በቀላሉ ዋጋ እንደ በቀላሉ የተገኘ አይደለም። አራክሰን የምንይዘዋለን ልናነበው። እነዚህም ያን በቋንቋቸው በማንበባቸው ብዙዎች ተገድለዋል። ብዙዎች ተሰደዋል። ብዙዎች እንግልት ደርሶባቸዋል። ስለዚህ ዛሬ እኛም ይህንን ቃል በትራሳችን ስር አድርገን የምንኖረው ሳይሆን ይህ ቃል የሚነበብ
ተነቦ ራሳችን ህይወታችን የምንለውጥበት እንዲሁም ደግሞ ላልሰሙ ላልተረዱ እንዲያነቡ መርዳት፣ እንዲያነቡ እድል መስጠት። ዛሬም ቢሆን ብዙ ትርጉሞች እየተደረጉ ነው፣ መተርጎም አለበት። በየቋንቋው መዳረሳል በሚቻለው አቅም ሁሉ ይህንን ማድረግ በዚህ ዘመን ላለን፣ በተለይ ደግሞ በነፃነት ምድር ለምን እነዚህ ነፃነት በሌለበት ነበር ይህን ተጋድሎ ስራቸው። እኛ በነፃነት ምድር የምንኖር አሁንም ቢሆን ብዙ ስራዎች እንዳሉን ይህንን እውነት ለዓለም ማዳረስ እንዳለብን ኃላፊነት አለብን። አመሰግናለሁ። አመሰግናለሁ ፊሽ ስለሰጠህን መግለጫ። በእውነትም መጽሐፍ ቅዱሳችንን ምን ያህል ዋጋ የምንሰጠው ምን ያህል ዋጋ እንደተከፈለበት ስናቅ ነው። እና ዶክተር ፍሳ አንተ እንዳልከው ይህ የቲንድል ከብዙዎቹ ተሐድሶ መሪዎች አንዱ እንግዲህ ቲንድል እንደሆነና የከፈለውን ዋጋ ስንመለከት እና ሰዎች እንዴት ይህንን ቅዱስ የሆነውን ቃል እኛ ዛሬ በእጃችን ላይ ያለውን ማስተላለፋቸው እና የተከፈለበትን ዋጋ ስንመለከት ምን ያህል በእጃችን ውስጥ ያለውን ቃል ሞር ክብር እንድንሰጠው ያደርገናል ማለት ነው። ቅድም እንደጠቀስከው በታላቁ ተጋድሎ መጽሐፍ ላይ የመጨረሻው ምዕራፍ ስድስት መጨረሻው ላይ ቅድም የጠቀስከው ዋልዴንሲስ የተባሉት ሰዎች የተዘራውን ዘር ይላል በደማቸው ነው ያሳደጉት ይላል። ደማቸው ዘሩን አሳደገው ይላል እና በእውነት ይህ ከመንፈስ ቅዱስ ስጦታ ካልሆነ በስተቀር ማንም በዛ ውስጥ ሊያልፍ የሚችል አይኖርም። እግዚአብሔር ካላበረታቸው፣ እግዚአብሔር ካላጠነከራቸው ያለፉበት ስቃይና መከራ በጣም ከባድ ነው። እኛ ስናወራው ቀላል ይመስለናል እና እኛም እንግዲህ ወደፊት ለሚመጣው መከራ ተዘጋጅተናል ወይ? እንደነሱ ይህንን ፈተና ተቋቁመን መውጣት እንችላለን ወይ የሚለውንም ሀሳብ ወደ አእምሯችን ያመጣል ማለት ነው። ሰዓታችን እየሄደ ስለሆነ ቶሎ ወደሚቀጥለው ልሄድ። ወንድሜ ሀሳቡ ወደ አንተ ልምጣና አሁንም በፊትም የመንፈስ ቅዱስ ስራ እንዳለ ነው እና መንፈስ ቅዱስ በነዚህ በተሐድሶ ሰዎች ውስጥ የተጫወተው ሚና ምንድን ነው? መንፈስ ቅዱስ ምን ያህል ቦታ መያዝ አለበት በእንደዚህ አይነት አገልግሎት ውስጥ፣ በእንደዚህ አይነት ትጋት ውስጥ የመንፈስ ቅዱስ ሚና ምንድን ነው? በተለይም በትምህርታችን ላይ እንደተጠቀሰው የተጠቀሰ ሁለት የውይይት ነጥቦች አሉ። የስኮትላንዱ ተሐድሶ መሪ የተባለው ጆን ናክስ እና በስኮትላንዷ ኩዊን መካከል ሜሪ መካከል የተደረገው ውይይት አለና እሱንም አብረህ ለተመልካቾቻችን የተደረገውንም መለዋወጥ አብረህ ብታነብና ስለ መንፈስ ቅዱስ ስራ እና መንፈስ ቅዱስ በእኛ ሕይወት ውስጥ አሁን ባለነው ውስጥ ምን ያህል ቦታ ልንሰጠው የሚገባን ክፍል ነው የሚለውንም ሀሳብ አብረህ ብትነግረን። እሺ፣ እግዚአብሔር ይስጥልህ። ትልቁ ያው እያየን ያለነው በወቅቱ የነበረው ተሐድሶ እንዴት ነው የተመራው፣ እንዴት ነው እየተከናወነ የነበረው የሚለውን ነገር ነው። የእግዚአብሔርን ቃል ወሳኝ እንደሆነ አይተናል። የእግዚአብሔር ቃል ደግሞ ባለቤት የሆነው የቃሉ ደራሲ የሆነው እና የቃሉ ምንጭ የሆነው መንፈስ ቅዱስ ካላበረና አቅም ካልሰጠ ያው ተሐድሶ እንዲህ በቀላል እንደማይሆን የታወቀ ነገር ነው እና እንደው በጣም ለዚህ መንፈስ ቅዱስ እንዴት ቃሉን እንደሚያበራ ያንም የነበረው ነገር አሁንም ቢሆን የእግዚአብሔርን ቃል በእግዚአብሔር መንፈስ ካልሆነ በስተቀር ማስተዋል እንደማይቻል ቃሉም ራሱ በግልጽ ይነግረናል እና የቃሉ ደራሲ ወሳኝ እንደሆነ የማርቲን ሉተር ሁኔታን በምናይበት ጊዜ እንዴት ነው ቃሉ ለዚህ በተሐድሶ ዋናው ያው አንዱ ማርቲን ሉተር እንደነበረ የታወቀ ነገር ነው። በተለይ የዚህ የተሐድሶ እንቅስቃሴ
መሪነት መሪነትን ካከናወኑ ሰዎች ውስጥ አንደኛው እና ዋነኛው ማለት ይቻላል። እና አንድ ቀን ማርቲን ሉተር በዩኒቨርሲቲ ቤተ መጽሐፍ ውስጥ እያጠና እያለ ለሕይወቱ አዲስ ምዕራፍ ከፋች የሆነ ወሳኝ ነጥብ ላይ ደረሰ። በላቲን ቋንቋ የተጻፈ የመጽሐፍ ቅዱስ ቅጂ አገኘ። እንደዚህ ያለ መጽሐፍ ከሚያካተው ስለመኖሩ ከዚህ በፊት ፈጽሞ የማያውቅ ሉተር በከፍተኛ ደስታ ሆኖ ከምዕራፍ እስከ ምዕራፍ ከቁጥር እስከ ቁጥር ማንበብ ተያያዘ። በእግዚአብሔር ቃል ግልጽነት እና ኃይል ተገረመ። ገጾቹን እየገለጠ ጥናቱን በጥንቃቄ በሚያደርግበት ወቅት መንፈስ ቅዱስ አእምሮውን አበራለት። እሱ የሰጠው መሰጠት አለ። ቃሉን በግልጽነት ከምዕራፍ እስከ ምዕራፍ ከቁጥር እስከ ቁጥር ማንበብ በመጽሐፍ ቅዱስ በመገረም በእግዚአብሔር ቃል በመደነቅ እንደው በጣም ከዛ ቀጥሎ በወግ የተሸፈኑ እውነት ከቅዱስ መጽሐፍ ገጾች ጋር ያለ ትስስር መቀመጣቸው በመንፈስ ቅዱስ ምሪት አስተዋለ። ከመጽሐፍ ቅዱስም ጋር ስለነበረው የመጀመሪያ ተሞክሮ ምን አለ አምላክ እንዲህ ያለ መጽሐፍ ለራሰ ቢሰጠኝ በማለት ተመኝቶ እንደጻፈ እና ያው ኮት የተደረገው ሀሳብ ነው። እና በወቅቱ መንፈስ ቅዱስ አእምሮውን አበራለት ይላል። ይሄ ትልቅ ነገር ነው። በወቅቱ ለነበሩ ለተሃድሶ መሪዎች ሁሉ መንፈስ ቅዱስ ነው ምሪቱን የሚሰጣቸው የነበረው። መንፈስ ቅዱስ ነው ቃሉንም ያበራላቸው የነበረ። መንፈስ ቅዱስ ነው አእምሯቸውንም ይከፍት የነበረው። እያንዳንዱን ነገር ሲመራቸው የነበረው መንፈስ ቅዱስ መሪ ስለነበረ፣ መንፈስ ቅዱስ መሪም ስለሆነ ይህን ያደርግላቸው እንደነበረ እናያለን። እና ይሄ ትልቁ የመንፈስ ቅዱስ ሚና በወቅቱ የነበረው አንድ በጣም ከመጽሐፍ ቅዱስ ክፍል በተለይ ዮሐንስ ወንጌል ላይ የተጠቀሱ ሁለት ጥቅሶችን ማንበብ እፈልጋለሁ። ምዕራፍ 14 ቁጥር 25 እስከ 26 ላይ ምን የሚል ተጠቅሷል? ከእናንተ ዘንድ ስኖር ይህን ነግሬያቸዋለሁ። ኢየሱስ ሲናገር ማለት ነው ለደቀ መዛሙርት፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነ አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስብ። ይሄ ሁሉን ያስተምራችኋል ሲል የተለየ ኤክሰፕሽናል የሆነ ነገር የለም። መንፈስ ቅዱስ ኃይል የመንፈስ ቅዱስ ኃይል ሁሉን የሚያስተምር መንፈስ ቅዱስ አንዱ የእግዚአብሔር አካል ነው፣ እግዚአብሔር ነው እና ሁሉን የሚያስተምር ሁሉን ያስተምራችኋል፣ ሁሉን ያሰለጥናችኋል። የተሃድሶንም ይሁን የሌሎችንም ነገሮችን ጉዳይ ሁሉንም ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል። ያ ማለት ኢየሱስ ክርስቶስ የነገራቸው የእግዚአብሔር ቃል ነው። ቅድም ያየነው ቃሉ የተሃድሶ ማዕከል የሆነውን ለተሃድሶ ወሳኝ የሆነውን ይሄን የሚያሳስበው የመንፈስ ቅዱስ ኃይል እና መንፈስ ቅዱስ እንደዚህ ሚናውን እንደተወጣ በዚህ ተሃድሶ ቁልፍ ሚናው ወይንም ዋና ሚናው የመንፈስ ቅዱስ እንደሆነ ከዚህ እንረዳለን። እና ቀጠል ብለን በ16ኛው ምዕራፍ በዮሐንስ ወንጌል ላይ አንድ በጣም የሚያስገርም በ13 እና እስከ 15 ባለው ቦታ ላይ ያለውን ስናነብ ምን ይላል? ስለ መንፈስ ቅዱስ ሚና ሲነግረን ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። ወደየት እንደምት ይሄ በጣም ፍኖቶውን ፍንቱ አድርጎ የሚያሳያቸው
ቃሉን የሚያብራላቸው ማርቲን ሉተርን እንዳደረገው ማርቲን ሉተር በራሱ ተሰጥቶ ቃሉን ምዕራፍ በምዕራፍ ቁጥር በቁጥር ማንበብ ሲጀምር አእምሮውን ግን ምን አደረገ? መንፈስ ቅዱስ አበራለት። መንፈስ ቅዱስ እያበራ የነዚህ ተሐድሶ መሪዎችንም በብርቱ እንደረዳቸው እናያለና አብ እርሱም ያከብረኛል፣ ለእኔ ካለኝ ወስዶ ይነግራቸዋል። ለአብ ያለው ሁሉ የኔ ነው፣ ስለዚህ በእኔ ካለኝ ወስዶ ይነግራቸዋል አሊሁ ብሎ ስለ ኢየሱስ ክርስቶስ ለመንፈስ ቅዱስ የነገራቸው ሀሳብ ነው። እና ይሄ ትልቅና ወሳኝ የመንፈስ ቅዱስ ሚና እንዳለ ለመጽሐፍ ቅዱስ ጸሐፊዎች ምሪት ዛሬም በወቅቱ ምንድን ነው የምንጠቀመው? ከዚህ ከነዚህ ከተሐድሶ አራማጆች ከነበሩት ወይም ከተሐድሶን ሲያከናውኑ ከነበሩት ዛሬ እኛ ለህይወታችንም የሚተርፈው ነገር ምንድን ነው? ምንድን ነው የምናጠናው? በእርግጥ እነሱ በወቅቱ የነበረውን እግዚአብሔር ከእግዚአብሔር የተቀበሉትን ኃላፊነት አከናውነው አልፈዋልና ለእኛስ ምንድን ነው ከነሱ የምናገኘው ትምህርት የሚለውን ለመጽሐፍ ቅዱስ ጸሐፊዎች ምሪት የሰጠው ያ መንፈስ ቅዱስ እነሆ እኛንም መጽሐፉን ስናነብ ይመራናል። ይህ በጥቅሶች የምናገኘው ብርቱ መልእክት ነው። እርሱ የመለኮታዊ እውነት ፍቺ ሰጪ፣ መለኮታዊ ተርጓሚ ነው። እንደ አለመታደል ሆኖ ዛሬ ክርስቲያን ነን የሚሉ ብዙዎች በመጽሐፍ ቅዱስ ውስጥ የሚገኘውን ልዕለ ተፈጥሮ ባህሪያትን እየቀላቀሉ ሰብአዊውን አልባ ደግሞ እያጋነኑ እንደሆነ ይስተዋላል። ሰይጣንም ከዚህ በኋላ መጽሐፍ ቅዱስ ከእጃቸው መንጠቅ የማይቻልበት ሁኔታ መፈጠሩን በመረዳት የተሻለ ያለውን ቀጣዩን ስልት ይዞ ብቅ ብሏል። ልዕለ ተፈጥሮ ባህሪውን ገፎ እንደ ማለፊያ የስነ ጽሑፍ ስራ እንዲቆጠር ወይም ከዚህ በባሰ በብዙሃን ለመቆጣጠር የሚያስችል ሃይማኖታዊ መጨቆኛ መሳሪያ ማድረግ። ሰይጣን እየተጠቀመ ያለው ስልት መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔር ኃይል ነው። ቀላልና ተራ መጽሐፍ አይደለም። እንደ መጽሐፍ እንደ ተራ መጽሐፍ በእንደ ማንም ሊቦለድ የሚታይ አይደለም። አሁን በብዙዎች ዘንድ እንደ ማንኛውም ሊቦለድ እንዲታይ ይህን ስልት ነው እየተከተለ ያለው። ከዚህ በኋላ ከሰዎች እጅ እንደማይወጣ ከሰዎች እጅ መወሰድ እንደማይቻል የተረዳ ሰይጣን የመጽሐፍ ቅዱስን ዋጋ አሳንሶ ሰዎች ቃቅሎ እንዲያዩት፣ አቅልን የምናየው አይደለም፣ የህይወታችን ትርጉም ሰጪ የህይወታችንን የሚመራ ነው። ቅድም ያነሳሁን የስኮትላንድ ንግስት የጠየቀችው ጥያቄ የሚጠየቅ ጥያቄ ነው እና እሱን ሳታነሳው እንዳጨርስ ብዬ ነው እሱን እያነሳለሁ። የቅዱስ መጽሐፍ እንከን የለሽ ተርጓሚ መንፈስ ቅዱስ እንጂ ካህናት፣ ቀሳውስትና ሊቀ ጳጳሳቱ አለመሆናቸው የተሐድሶ አራማጆች በግልጽ መመልከት ችለው ነበር። ያው መንፈስ ቅዱስ ነው ተርጓሚው፣ ትርጉም የሚሰጠው እና እነዚህ አሁን ጳጳሳት፣ ቀሳውስት፣ ሊቃውንት አይደሉም የሚለውን በስኮትላንዳዊዋ የተሐድሶ አራማጅ ጆን ኖክስ እና በስኮት ንግስት ማይሪ መካከል አስደሳች ውይይት መካሄቱ ተዘግቧል። አንተ መጽሐፍ ቅዱስ በአንድ መንገድ ስትተረጉም፣ እርሱ ደግሞ የአእምሮ አስተማሪዎች በሌላ መንገድ ይተረጉሙታል። የማንን ልመን? ማንስ ፈራጅ ይሁን ስትለው፣ ያው እሷ ያነሳችው አንተ በሌላ ስትተረጉም ሌሎች በሌላ ትርጉም ይተረጉሙታል እና የማን ነው የሚታመነው? ማንስ ፈራጅ ይሁን ስትለው እርሱ በቃሉ አማካኝነት በግልጽ የሚነገረው የእግዚአብሔርን ይመኑ አለ ተሐድሶ አድራጊው። ቃሉ ከሚያስተምረው ውጭ ይህን ያንንም ያምኑ ዘንድ አይገባዎትም። የእግዚአብሔር ቃል በራሱ ግልጽ ነው። ግልጽ ያልሆነ ነገር በአንድ ስፍራ ቢኖር እንኳ በድንቁርናቸው መቀጠል ከሚፈልጉት በስተቀር ምንም አይነት መጠራጠር እንዳይኖረው ከእርሶ ጋር የማይቃረን መንፈስ ቅዱስ ግልጽ ያልሆኑትን ሀሳብ በሌላ ስፍራ የበለጠ ግልጽ ይሆኑ ዘንድ ያብራረዋል ብሎ
ስለ መንፈስ ቅዱስ የተናገረው። ያ ማለት አሁንም በወቅቱ ብዙ የመጽሐፍ ቅዱስ የማይሆን ትርጉሞች የማይሆኑ ትርጉሞች ወይንም መጽሐፍ ቅዱስን የማይመጥኑ ትርጉሞች መጽሐፍ ቅዱስን የማይመጥኑ ትርጉሞች ሲነገር በሚዲያ ሲለፍለፍ ሊታይ ይችላል። መጽሐፍ ቅዱስ ራሱን የሚተረጉም ራሱን የሚገልጽ መንፈስ ቅዱስ የሚባል አምላክ ያለው ቃል ነው። ግልጽ ያልሆነ ነገር እንኳን ያልገባን ያምታታውን ነገር መንፈስ ቅዱስ በሌላ ቦታ ካለው ጋር አገናዝቦ ማብራራትና መግለጽ የሚችል ኃይል ያለው ነው እና ከነዚህም ካደረጉት መማር የሚቻልበት ትልቅ ትምህርት የሰጠው ክፍል ነው የሚል ሀሳብ ነው እና ጌታ ይባላል። እግዚአብሔር ይስጥልኝ። በእውነትም ይሄ ትልቅ ትልቅ ነጥብ ነው የተነሳ መጨረሻ ላይ። በአሁንም ጊዜ ያለ ጥያቄ ነው። እንደ ይሄ ሁሉ ቤተክርስቲያን፣ ይሄ ሁሉ ትርጉም የትን ነው የምናምነው የሚለው ጥያቄ ዘወትር ይህንን እንደዚህ ትርጉም ይህንን አይነት ቅጂ ስንጨርስ ለተመልካቾቻችን የምናገረው ነገር አለ። ይሄን እኛ ስላለን ብቻ እመኑ ማለት አይደለም። እከሌ ስላለ እመኑ ማለት ሳይሆን ራሳችሁ ሄዳችሁ ግልጽ ከሆነው የመጽሐፍ ቅዱስ በግልጽ ነው የተጻፈው፣ በሚገባን ቋንቋ ነው የተጻፈው። አንብባችሁ ራሳችሁ መልሱን አገኙ። መንፈስ ቅዱስ በዛ ውስጥ ደግሞ እንደሚሰራ መንፈስ ቅዱስ ለማወቅ ለሚፈልግ ልብ እንደሚገልጽ እንደሚያስተምር መጽሐፍ ቅዱስ ይነግረናል እና የጆን ኖክስን መልስ ለሜሪ ግልጽ የሆነው መልስ ምንድን ነው? ይህንን አትመኝ ያን ማለት አይደለም። ወደ ቃሉ ሂጂ፣ ፕሌን ወደሆነው ግልጽ ወደሆነው ቃሉ ሂጂ፣ መንፈስ ቅዱስ ያስተምርሻል የሚለው ትልቅ ትልቅ ነጥብ እና በዛ ጊዜ የነበረ ጥያቄ አሁንም ያለ ጥያቄ ነው እና ጥሩ መልስ አለ። ፊሽ ወደ አንተ ልምጣ። እንግዲህ የተሃድሶ ሰዎች ትልቁ ትልቁ መሰረታዊ ክርክራቸው እና ለተሃድሶም መስፋፋት ዋናው መርሆ የነበረው መጽሐፍ ቅዱስ ብቻ የእግዚአብሔር ቃል ብቻ ጸጋ በጸጋ ብቻ በእምነት ብቻ የሚልና ክርስቶስ ብቻ የሚሉትን ነገሮች ነው ይዘው የተነሱት። ሌላ ሳይሆን የቤተክርስቲያን የምትለው ሳይሆን ሌሎች የሚሉት ሳይሆን በእግዚአብሔር ቃል ብቻ የሚለው በጸጋ ብቻ በእምነት ብቻ የሚለውን ተነስተው ነው ያዩትና እንደዛ በማለት ሲነሱ በዛን ጊዜ በነበረው ትርጉም ሊሰጣቸው ይችላል። ሁሉም ተመስገን ያሉበት ጊዜ አለ። ምክንያቱም ይህን አርጉ ይህን አርጉ ለመዳን ይህን አርጉ ከሚባል ነገር ሁሉ ነፃ ስለሆኑ ማለት ነው። በአሁን ጊዜ ደግሞ ግን ያ ነገር ወደ ሌላ አቅጣጫ እየተወሰደ ነው እና ይህንን እምነት ጸጋ የሚለውንና ከጥሩ ስራና ከህግ ጋር እንዴት ነው ባላንስ አድርገን ማየት አመዛዝነን ማየት የሚገባን እና በእንግሊዝኛ እንደውም ሌጋሊዝም የሚባል ነገር አለ እና ያስ ይሄ ህጋዊነት የሚባል ነገር ምን ማለት ነው? ሌጋሊዝም ወይም ህጋዊነት ስንል ምን ማለታችን ነው? ሌጋሊዝም የሚለው ይሄንን በክርስቶስ ብቻ ወይም በጸጋ የሚለውን ነገር ይጻረራል ወይ? በተለይም ደግሞ በብዛት ተመልካቾቻችን ይህንን ሬከርድ የሚያወጥ የአድቬንስት አማኞች ላይሆኑ ስለሚችሉ እና ብዙ ጊዜ የአድቬንስት ቤተክርስቲያን አማኞች የሚወቀሱበት እናንተ ህግን በመጠበቅ የምንድን ናችሁ የሚልም አስተሳሰብ አለ። ምክንያቱም የሰባተኛውን ቀን ሰንበት ብለን ስለምንጠብቅ እና ያ ማለት ህጋዊነት በህግ እንድናለን ማለታችን ነው እና ያንስ እንዴት ነው የምናየው? ይህ ክርስቶስ ብቻ ጸጋ ብቻ የሚለውን በምን አንጻር ነው በምን አውድ ነው መመልከት ያለብን የሚለውን ነገር ብታብራራለን። እሺ፣ ሁለት የሚቀጥለው ክላስ ላይ የሚቀጥለው ክፍል ላይ አይ ቲንክ ሁለተኛውን ሀሳብ እናየው፣ አንደኛው ላይ ላተኩር። እውነት ነው የተሃድሶ አራማጆች አምስት መሰረታዊ ሀሳብ አንስተው ነበር። አንደኛው እንዳልከው ሶላ ስክሪፕቸራ የሚባለው ነው መጽሐፍ ቅዱስ ሶላ ፊዴ በእምነት ብቻ
ፒዲያ ሶላ ግራሽያ በጸጋ ብቻ ጸጋ ብቻ ሶላስ ክርስቶስ ስሩ ክራይስት አሎ በክርስቶስ ብቻ። አሁን የዛሬው ትምህርት ክርስቶስ ብቻ እና ጸጋው ብቻ ነው። ሶሊ ዲዮ ግሎሪያ ግሎሪ ቱ ጋድ አሎ ወይም ደግሞ ክብር ለእግዚአብሔር ብቻ። ምክንያቱም በዛ ዘመን ክብርን ለራሳቸው ያደረጉ ብዙ የሃይማኖት ሰዎች ነው። በእግዚአብሔር ብዙ ቁጭ ብሎ አጌነስት ክራይስት አጌነስት የክርስቶስን ባህሪ በፍጹም የማይወክል ነገር ሲያደርጉ ነበር። ክብር ለራሳቸው ይወስዱ ነበር። እኛ የተናገርነው ብቻ እኛ ይህ ወደዛ አልግባና መጽሐፍ ቅዱስ ስለ ጸጋ እና ስለ ክርስቶስ የሚለውን ስለ ክርስቶስ ብቻ ነው ጸጋው ብቻ ምን ማለት ነው የሚለውን መሰረታዊ ሀሳብ ነው። ምክንያቱም አሁን በዚህ ምድር ላይ ችግር ያለው አንዱ ጸጋው ብቻ ብሎ ይዟል። አንደኛው ደግሞ ጸጋውን አድበስብሶ አሳንሰውና ወይም ደግሞ ሳይገባው ስራ ላይ በማተኮርና በመጀቦን ስራ ላይ በማተኮር ወይም ደግሞ ጸጋውም ስራውም ኢቭን የጸጋው ወንጌል ራሱ ሳይገባቸው በቃ በስራው ላይ በማተኮር ወይም ጸጋውም ስራውም አብሮ ተቀላቅሎ የሚል ነጥብ ያነሳሉ። አንድ አባባል አለ፣ ከፈረሱ ጋሪው መቅደሙ የለበት። ስለዚህ የትኛው ነው መቅደም ያለ? እንግዲህ ስለ ጸጋው ሲናገር ጳውሎስ በኤፌሶ ምዕራፍ 2 ቁጥር 8 እና 9 ላይ ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ምን ማለት ነው? አሁንም ወደ ታች ሮሜ ላይ ላምብላችሁ። ሮሜ 3 ላይ 23 እና 24 ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃልና። ይሄ በተለይ ጸደቅን የሚለው ቋንቋ በጣም በሚገርም ሁኔታ አብዛኛው ሰው በተሳሳተ ሀሳብ ትርጉሙን የያዘው። መጽደቅ ማለት ጀስቲፋይድ መሆን ማለት የእኔ ማንነት የእግዚአብሔር ልጅ እንደሆን ተፈረደልኝ ማለት ሌላ ነገር አለ። ያ ተፈረደልኝ ማለት ነው። ለእኔ ተፈረደልኝ ማለት ነው። በጸጋው ይጸድቃሉ። ማ በሰራው? ክርስቶስ ኢየሱስ በመስቀል ላይ ባፈሰሰው ደም እኔ ሁሉ ኃጢአት ሰርቷል። የእግዚአብሔር ክብር መጉደላቸው ብቻ ሳይሆን መጽሐፍ ቅዱስ ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነው። የኃጢአት ደሞዝ ሞት ነው። The wage of sin is death. ክፍያችን የዘላለም ሞት ነው። አንድ በትንሿ መንገድ ላይ ሰውን ባማ ነው ወይም ደግሞ በተሳደብ ነው ወይም የሆነ ሰው በጠላ ነው ተው ሌላው ኢቨን ባሰብ ነው የስ ባሰብ ነው። እግዚአብሔር ልብና ኩላሊትን የሚመረምር በልብ የሞላው ነው በአፍ የሚነገረው የሚባለው እና ኢቨን ያሰብነው አስበነው ብቻም ስለማንቀር ማለት ነው እናወጣዋለን እንተገብረዋለን። እናም በዚች ብቻ ሰው የዘላለም ህይወትን ያጣል። ሰው ቤተክርስቲያኖች ቁጭ ብሎ እኮ ክፉ ያስባል። ቤተክርስቲያኖች ቁጭ ብሎ እግዚአብሔር መገኘት አለበት የሚባል ቅዱሳን ሰው ባለበት ክፋት ሊያስብ ይችላል። እናም ይሄ የዘላለም ሞት ነው የሚያስፈርደው። ስለዚህ ይህንን የዘላለም ሞት አንድ ሰው አንድ ሰባኪ ያለ ጥሩ ኤግዛምፕል የሚሰጠው አንድ ሰው ባንክ ቤት ሊዘርፍ ሄዶ ዘበኛውን ገሎ ባንኩን ዘርፎ ብሩን ዘርፎ አውጥቶ ሄዶ ለራሱ የሚጠቀመው ተጠቅሞ ለድሃዎች እንደፈለገ ረድቶ ማለት እዛ በፍርድ ቤት ተይዞ ይመጣል። ፍርድ ቤት ተይዞ ሲመጣ ዳኛው ለዳኛው ክቡር ዳኛ፣ አዎ ይሄን ነገር አድርጌያለሁ፣ ነገር ግን አለ የሰረኩትን ብር ለድሃዎችን የሰጠሁት ብሎ ሲናገር፣ ምንድን ነው የምታወራው? እኔ ለድሃ ሰጥ አልሰጠም አይደለም፣ እኔ የማየው ህግን ተላልፋል አልተላለፍም። ስለዚህ ወንጀል ሰርተሃል። ወንጀል ስለሰራ ወንጀሉ በሚያዘው መልኩ ትቀጣል። አሁን የኛ ነገር ይሄ ነው። እኛ የምናስቀድመው ነገር ነው የምናስቀድመው ነገር የሰራ በስራችን ጽድቅ ኃጢአታችን ልንሸፍን፣ ይህም አይሆን ነገር ነው። ኃጢአታችን የተከፈለው ጌታችን ኢየሱስ ክርስቶስ በመስቀል ላይ ባደረገው ክፍያ ነው። ያለ ደም ሳይፈስ የኃጢአት ስርየት የለም ይላል ዘላዊ ያለ አይደለም። ደም ሳይፈስ የኃጢአት ስርየት የለም። ስለዚህ በኃጢአት በታች ተሸጠ ነው የኃጢአት ሞት። ለዛ ነው ከአዳም ጀምሮ ያለው
በሞት የተፈረደው። ሮሜ 6 23 አልጨረስኩትም። የኃጢአት ደመወዝ ሞት ነውና የእግዚአብሔር ስጦታ ግን በጌታችን በክርስቶስ ኢየሱስ የዘላለም ህይወት ነው። ስጦታ ራሳችን እርን የምናደርገዋል። ኢትስ ጊፍት። ሁሉም ኃጢአት ሰርተዋል። ዛሬ ብፁ ምናምን የሚባሉ ሁሉም ኃጢአት ሰርተዋል። የእግዚአብሔር ክብር የጎደለ ነው። ሁሉም የሚድነው ጌታችን ኢየሱስ ክርስቶስ በመስቀል ላይ በከፈለው ክፍያ ነው። ያ ጸጋም ያ በጸጋው መጽደቅ ማለት በተሰጠን ስጦታ ይፈርድልናል። የተሰጠን ስጦታ ማን ያን ስጦታ ይሰጠን? ጌታችን ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው ደም የእኛ ኃጢአት ያ የእግዚአብሔር በግ የሆነው ለእኛ ኃጢአት ተከፍሎ እኛ ነፃ ኃጢአት ነፃ እንድንሆን ተደረገ። ይህንን ትምህርት በማስተማራቸው አሁንም ቅድም ስለ ተሐድሶ አራማጆች እያነሳን ነበርና ይህን መጽሐፍ ቅዱስ ሀሳብ ይሄ ሶላ ፊዴ ወይም ደግሞ በሶላ ግራሺያ በጸጋው ብቻ ክርስቶስ ብቻ ነው የሚያድነው። ከጳጳሱ አያድነንም። የምትከፍሉት የስለት ብር አያድናችሁ ወይም ግርጉዞ ተጉዛችሁ ስለት አለ ብለን አይንም። የሚያድነው ወይም ደግሞ ከሰራነው ኃጢአት የኃጢአታችን ክፍያው የሚከፍለው የክርስቶስ ደም ብቻ። እናም ፍርድን የምናገኘው በእግዚአብሔር በጽድቅ ወንበር ፊት ስንቀርብ የክርስቶስ ደም እኛን ይሸፍንና እኛ ሳንሆን የምንታየው ክርስቶስ በእኛ ውስጥ ይታያል። ስለዚህም አፕሩፍ እንደረገን በሰራነው ስራ በተጓዝነው ጉዞ አለ። በልጅነቴ ሐረር ያደግኩትና ቁልቢ ገብርኤል የሚባለው ቦታ ከእናቴ ጋር ርቀት ይጃል በእግር ጉዞ ይጃል ቲንክ ስንተኛ ክፍል ስምንተኛ ክፍል ዘጠኛ ክፍል እያሉ በጣም አድካሚ ጉዞ ነው። በጣም ብዙ ህዝብ ይጓዝ ነው ስለት አለ ይሁን በቃ መንገድ ሁሉ እዛ ሁላ ድካም አልነበረውም። አያስፈልግ ነበር። ቤቴ ቁጭ ብዬ በጌታ በኢየሱስ ክርስቶስ ስም በመጸለይ የኃጢአት ይቅርታ አገኛል። ማርቲን ሉተር እና በዘመኑ የነበሩ የፕሮቴስታንት ተሐድሶ አራማጆች እነ ማርቲን ሉተርን ብቻ በሀገራችንም እነ ደቂቀ እስጢፋኖስ ይህንን አራምደው የመዳናችን ምንጭ ክርስቶስና ክርስቶስ ብቻ መሆኑን መገንዘብ ብቻ ሳይሆን አስተምሯል። ሉተር የክርስቶስን የማዳን ጸጋ መልእክት መስበክ የጀመረው በዚህ ጊዜ ነው፣ ይህን ነገር ሲረዳው። ስለዚህ ይሄ ልቡን ስለነካው ስለቀየሩት ሌሎቹም ልቦች እንዲቀየሩና እንዲነኩ ሶላ ግራቻ ጽድቅ ብቻ ሶላ ክርስቶስ ክርስቶስ ብቻ የሚለውን በድፍረት በአንደበቱ ይሰብክ ነበር። ከአንደበቱ የወጡ የነበሩ ቃላት ያለ መጽሐፍ የምናነበው የነበሩ ቃላት የተጠማ የምድረ በዳ ህይወታቸውን አረሰረሰው። ህዝቡ በመካከለኛው ዘመን ቤተክርስቲያን ወግና ልማድ እግር ከወርች ታስሮ አንዳችም መንፈሳዊት በማይሰጡና ለበርካታ መቶ ዓመታት በዘለቁ ስርዓቶች ቀንበር ስር ወድቆ ነበር። በሚገርም ሁኔታ መቼም በዚህ ዘመን ያለ ዩቲዩብ እና ቲክቶክ የማያሳየው ነገር የለም። በዚህ ዘመን ትላልቅ ጣዖታትን ተሸክሙ በአውሮፓ ቲንክ በላቲን አሜሪካ እና በአውሮፓ ትላልቅ ጣዖታትን ተሸክመው ይጓዛሉ። እምነት ቤተክርስቲያን ዛሬም ብዙዎች በዚህ ስርዓት ውስጥ አሉ። የዘመናት ምኞት የሚለው መጽሐፍ አለ ገጽ 15 ላይ ለእርሱ የሚገባው ለእኛ የሆን ዘንድ በአመፃችን ምክንያት በእኛ ላይ ሊደርስብን የሚገባው ሁሉ በእርሱ ላይ ደረሰበት፣ እኛ ነበር የዘላለም ህይወት ምድር የሚለው ኢሳያስ ምዕራፍ 53 ላይ። በነገራችን ላይ ብዙ ሰው በቀላሉ የሚያልፋት አንድ ጥቅስ አለች። ኢሳያስ 53 ቁጥር 8 እንደዚህ ነው። በማስጨነቅና በፍርድ ተወሰደ፣ ስለ ህዝቤ ኃጢአት ተመቶ ከሕያዋ ምድር እንደተወገደ ከትውልዱ ማስተዋል ማነሳ። ስለ ክርስቶስ ነው የሚናገሩ ኢሳያስ 53 ምን ሆነ? ክርስቶስ ኢየሱስ ከሕያዋ ምድር ላይ ተወገደ ነው። ከሕያዋ ምድር ላይ ተወገደ ማለት ሞተ ማለት አለ ምድር ያሉት ክርስቶስ ሲናገር የአብርሃም አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ የሕያዋን አምላክ እንጂ የሙታን አምላክ አለ። ምን ማለት ነው? እነዚህ ሰዎች ሞተዋል፣ በመቃብር ውስጥ ያሉ የክርስቶስን ዳግም ሲመጣ ድምፁን እየተጠባበቁ ሙታን በመቃብር ውስጥ ድምፁን የሚሰሙበት ጊዜ ይመጣል። የዛን ጊዜ ይነሳል። ነገር ግን በሰማይ ስማቸው እስካለ ድረስ እነዚህ ሰዎች ሕያዋን አንቀላፍቶ ነው ያሉ። አያችሁ ቅዱሳን። ስለዚህም ክርስቶስ ኢየሱስ ግን ምን ሆነ ነው የሚለው ከሕያዋን
ምድር ነው የተወገደው። ምን ማለት ነው? እኛ አሁን ሰው እየሞተ ያለው ሞት ሳይሆን የሞተው የኃጢአት ሞት ነው። በጣም ሰው ሊገባው የማይችለው ምናልባት በሰማይ ቤትም አይደሉ ምን ያህል ትምህርት ተምረ ሊገባ ነው የሚችለው ትምህርት ይኖራል። በጣም ጥልቅ የሆነ ነገር ነው። ስለዚህ በእኛ ላይ ሊደርስ የሚገባው እኛ ለዘላለም ሞት መሞት ሲገባ እሱ ሞተ። ምንም ጥፋት ሳይኖረው በእኛ ኃጢአት ተወገዘ። እኛም የማይገባን በእርሱ ቅድስና ተዋጅን። እኛ የማይገባን በእርሱ ቅድስና ተዋጅን፣ ዳንን። የእርሱን ሕይወት እናገኝ ዘንድ ለእኛ ይገባን በነበረው ሞት ተሰቃየ ይላል። እኛ ይሄ በኢሳያስ 53 ላይ እኛ ላይ ሊደርስ የሚገባው ነገር ሁሉ በክርስቶስ ላይ ደረሰ። ያ ምንድን ነው? እኛ እንድንድንና ወደ ዘላለም መንግስትና ወደ ዘላለም ሕይወት እንድንመጣ የእግዚአብሔር ሀሳብና እቅር ነው። ሰው በራሱ ሩጫ በራሱ መውጣት መግባት የሚያመጣው የሚድነው ስኮር የሚያስደረገው ነገር የለም። በዚህ ዘመን ስኮር የሚያስደረገው ነገር የለም። ሁሉም ምንድነው ጽድቃችን እንደ መርገም ጨርቅ ነው። እኛ አሁን ምንኮራራበት ላይ በዚህ ሄደ በዛ ወተር ነገር እግዚአብሔር ፕሊዝ እናደርግ ነው። የእኛ ጽድቅ የመርገም ጨርቅ ነው። የመርገም ጨርቅ የሚባለው በጥሩ ቋንቋ ስለተጻፈ ነው እንጂ እኔም ለመጥራት መጽሐፍ ሁኔታ ነው። መጽሐፍ ቅዱስ ጽፎት ያለ በእንግሊዝኛው በተለይ በግልጽ አድርጎ አስቀምጧል። እና የእኛ ነገር ያ ነው፣ የሚደበቅ ነው። እንዲያውም ካህኑ ኢያሱ ምዕራፍ ሶስት ላይ ሄደን ስናነብ በእግዚአብሔር ዘንድ ቆሞ ያ ካህን ኢያሱ ሊቀ ካህን የነበረ በእስራኤልን ሕዝብ በኃጢአት ይዞ በእግዚአብሔር ፊት የሚቀርብ የነበረ ቆሻሻ ልብስ ነበር ለብስ የነበረው፣ እድፋም ልብስ ነው የሚል መጽሐፍ ቅዱስ። እንዲያውም አንዳንድ የመጽሐፍ ቅዱስ ተመራማሪዎች ምልት እድፋም ልብስ የሚለው ቆንጆ ቋንቋ ነው። የሚሸት ልብስ ነው በእግዚአብሔር ፊት ይዞ የቀርበ ካህን ሊቀ ካህን ያ ነው የኛ ነገር። ክርስቶስ ኢየሱስ ምድር ያለው በራእይ ምዕራፍ ሰባት ላይ እነዚህ በበጉ ደም ልብሳቸውን አጥበው የመጡ ናቸው። በየቅበት የክርስቶስ ደም ብቻ ነው፣ ክርስቶስ ብቻ ነው። በጸጋውን ሄዳ ነው አሁን ያልከው ሁለተኛው ጥያቄ። ከዛ በጸጋው ከዳንኩ በኋላ ምን ላደርግ የሚለው ይመጣ ነው። መጀመሪያ በቤተ መቅደስ ሲገባ የሚገኘው ራሱ የመስዋዕት ስፍራ ነው፣ ክርስቶስ ኢየሱስ የተሰዋበት ቦታ ነው። ከዛ በኋላ የሚቀጥለው ይቀጥላል ነው። እሺ፣ እግዚአብሔር ይስጥልኝ። በዛ በመቀጠል አንተ በጀመርከው ለሀሳቡ ትንሽ ደቂቃ ሰጠዋለሁ። አጭር አጭር አድርጋችሁ እንግዲህ አሁን በጸጋው ድናቸዋል ከተባለ፣ በእምነት ብቻ ከተባለ እንደ ልባችን እንሆኑ ድኛለሁኝ፣ የፈለግኩትን ማድረግ ይችላሉ። ስለ ዳንኩኝ ምንም ሸክም የለብኝም። አንዴ ከዳንኩ በቃ ዳንኩኝ፣ ምንም ጣጣ የለብኝም። እንደዛ አይነት አመለካከት ነው ሊኖረን የሚገባው ወይስ ይህ መዳናችን ከኛ ደግሞ የሚጠበቅ ኃላፊነት አለ? በምንስ አመለካከት ነው ያን መመልከት ያለብን የሚለውን ሀሳቡ አንተ አጠራርገህ ንገረን። ከዛ ለፊት ሰጠዋለሁ እና ሰዓታችን እያለቀ ስለሆነ እናጠቃልለዋለን ውይይታችንን። ማለት መነሻ ያው ቀጥሎ በጸጋው ከተዳንን በኋላ ደግሞ የመታዘዝ ፍሬ፣ የእምነት ፍሬ። በእምነት የምንመላለሰው የእምነት ህይወት ወይንም የመታዘዝ ህይወት ይቀጥላል በህይወታችን የሚለውን ነገር ማስቀመጥ ነው እና በዛሬው ትምህርታችንም የተቀመጠው ነገር በተለይ ሮሜ ምዕራፍ 3 ቁጥር 27 እስከ 31 ላይ ትምክህቴ እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ህግ ነው? በስራ ህግ ነው? አይደለም፣ በእምነት ህግ ነው እንጂ። እና የእምነት ህግ ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለን ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአይዘብስ ደግሞ አምላክ አይደለምን? አዎን፣ የተገረዘ ስለ እምነት ያልተገረዘን በእምነት የሚያጸድቅ አምላክ አንድ ስለሆነ የአይዛብ ደግሞ አምላክ ነው። እንግዲህ ህግን በእምነት እንሽራለን? አይደለም፣ ህግን እናጸናለን እንጂ። መታዘዝ የምለው ይሄ የመታዘዝን ነገር በውስጣችን ሊሰርጽ እና ሊቀመጥ ይገባል። ይህም በእምነት ማን ነው? በጸጋው ድነናል። ጸጋው መዳናችን ማረጋገጫ ደግሞ በእምነት መመላለስ ወይንም መታዘዝ የሚለው ሀሳብ ዊን ያመጣል የሚለውን ሀሳብ ለመጨመር ነው። በዚህ በትምህርታችንም ላይ አንድ የተቀመጠ በጣም ደስ ያለኝ የተሐድሶ አራማጅ ተጨማሪ እውነት ለማግኘት ቃሉን
በዘዴ ያጠኑ ነበር። ነገሮቹ በነበሩበት ሁኔታ ወይንም ይህ ነው በማይባል እድገት በሌላው ግትር ሃይማኖት ተመክሮ ውስጥ በመመላለስ እርካታ ባለማግኘታቸው ክርስቶስ ይበልጥ ለማወቅ ያለማቋረጥ ይተጉ ነበረ። ያለማቋረጥ ይተጉ ነበረ። በመካከለኛው ዘመን የነበሩ በርካታ የመጽሐፍ ቅዱስ አማኞች ለነበራቸው ቁርጠኝነት እጅግ ከፍተኛ ዋጋ ከፍለዋል። ተሰቃይተዋል፣ ታስረዋል፣ በግዞት ተወስደዋል፣ እንዲሁም ተገለዋል። ንብረታቸው ተዘርፈዋል፣ ቤታቸው ተቃጥሏል፣ መሬታቸውም ተሞጭልፈዋል፣ በቤተሰቦቻቸውም ስደት ተዳርገዋል። ከምድራቸውም ሲባረሩ እግዚአብሔር የሰራውን የፈጠራትን ከተማ ዕብራውያን ምዕራፍ 10ና 11 ላይ ተጠባበቁ ይላል። ስቃይ ሲደርስባቸው የሚያሰቃያቸውን ሰዎች ባረቁ። እንዲሁም በጨለማ የተዋጡ የሚያዙ ጉድጓዶች ውስጥ ሲማቅቁ፣ ነገ ብሩህ እንደሚሆን በእግዚአብሔር የተሰጠውን የተስፋውን ቃል ሲነጠቁ፣ አካላቸው ቢታሰርም እነርሱ ግን በክርስቶስ አርነት ወጥተው ነበረ። በቃሉ እውነት ከእስራት ተፈተው በዳግም ምጽአት ተስፋ ተሞልተው ነበረ ይላልና ይሄ ህይወት የእምነት ህይወት ወይንም የመታዘዝ ህይወት ወይንም የእምነት ፍሬ የምንለው ምንም እንኳ አስረው ብንታሰር ታስረን እያለን በእምነት በውስጣዊ በቅን ልቦና ነፃ መውጣት ይቻላል የሚል ነገር ነው እና ይህን ነው መጨመር የሚችል። እሺ፣ እግዚአብሔር ይስጥልኝ ወንድሜ ሳፊሽ። በዚህ ላይ እንግዲህ ይሄ መታዘዝ ስንል ሞቲቫችን ምንድን ነው መሆን ያለበት? ሞቲቭ ማለት እንግዲህ ምክንያታችን፣ በውስጣችን ያለው ምክንያት ምንድን ነው? ዝም ብለን የምንታዘዘው ገና ለገና እንቀጣለን እያልን ነው ወይስ ሌላ ምክንያት ሊኖር ይገባል የሚለውን ምን ታስባለህ? እንግዲህ የጸጋ ወንጌል መጽሐፍ ቅዱስ በተለይ ሮሜን መጽሐፍ በደንብ ሲያብራራ ጳውሎስ ሮሜ 3 ምዕራፍ 4 እና ምዕራፍ 5 እነዚህ ሶስቱ በጸጋ ድናችኋል ኮንሰፕት ነው የሚያምሩ ወይም ደግሞ በእምነት ጸድቃችኋል ጀስቲፋይድ ባይ ፌት ክርስቶስን በማመን ብቻ ለእኔ የከፈለልኝ ያፈሰሰው ደሙ ለእኔ ነው ብሎ በመቀበል ብቻ ሰው ኃጢአቱ ይሻር ነበር። ይህን ነው የሚያወራው። ሶስት ምዕራፍ ስድስት ላይ ሲጀምር አዲስ ሀሳብ ነው። አሁን ዳንኩኝ ነው እንግዲህ ምን እንላለን ይላል። ሲጀምር ራሱ ስድስት ምዕራፍ ስድስት ቁጥር አለ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአን ሰንተን እንኖርን አይደለም ይላል። አይደለም ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እኖራለን? አሁን ቅድም እንዳልከው ሞቲቭ ምንድን ነው? ልስራ ልተው አልተው የሚል ትግል ነው ወይ? ነው የእግዚአብሔር ቃል በውስጣችን ሲገባ እንዲሁም ደግሞ ዋናው ነገር የተከፈለልን መስዋዕትነት ለእኔ ኃጢአት እኔ ላደረግኩት ጥፋት እኔ ላበላሸሁት ምድር ዋጋ ከፍሎ ሞቶልኝ ያዳነኝን አምላክ እንዴት አድርጌ ነው ፍቅር የምገልጽልን? ለዛ ነው አል በዮሐንስ 14 ነው አለ ብትወዱ ትእዛዜን ጠብቁ የሚል ጥቅስ ያለው 14 ላይ ብትወዱኝ ትእዛዜን ጠብቁ ብሎ ጌታ የተናገረው። ለዛ ነው ይህንን ፍቅራችሁን የምትገልጹልኝ ከፈለጋችሁ ትእዛዜን ጠብቁ። ዛዙር አሁን የሚገርመው ወደ ዮሐንስ 15 ላይ በጣም ጌታ የተናገረበት አናገር የሚደንቀኝ ዮሐንስ ወንጌል ምዕራፍ 15 ብትወዱኝ ትእዛዜን ጠብቁ ካለ በኋላ ሰው በስጋው ያንን ነገር ሊያደርገው 15 ካለ በኋላ ብትወዱ ዛሬ ጠብቁ ካለ በኋላ ሰው ልጅ ደካማ ስጋ ደካማ እንደሆነ ስለሚያውቅ ምን አለ? እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የሚያየው የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን እናንተ ዘንድ ስለሚኖር በውስጣችሁም ስለሚኖር እናንተ ታውቃላችሁ። ስለዚህ ያ የመንፈስ ቅዱስ ይሆነው በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 የሚለው የመለኮት ባህሪ ነው። የእግዚአብሔር ባህሪ በውስጣችን ውስጥ ያ ባህሪ በሚገባ ጊዜ እንለው
አዲስ ሰው እንሆናለን። ለኃጢአት የሞትን ነው የሚሉ እንዳውም ጳውሎስ ምናገር ለኃጢአት የሞትን እኛ እንዴት አዲስ ሰው እንዴት ኃጢአት የተነሳ በተለይ ኤፌሶ መጽሐፍ የሚናገረው አሮጌውን ሰው ቅበሩት፣ በአዲሱ ሰው ተመላለሱ እያለ የአዲሱ ሰው ከክርስቶስ ጋር ከሞት ከኃጢአት ሞት የተነሳ ኃጢአት አይሰራም። ኃጢአትን አይሰራም ሳይሆን ኃጢአትን ይጸየፋል። መንፈስ ቅዱስ በውስጣችን ሚላል ቁጥር 14 እዛ ሮሜ 6 14 ላይ በተለይ ብዙ ሰዎች በጣም የሚገርመኝ የሚሳሳት አባባላቸውን በዚህ ላይ ሲናገሩ መጀመሪያ የሚለውን ተመልከቱ። ኃጢአት አይገዛችሁምና ነው የሚለው መጀመሪያ ሲጀምር፣ ከዛስ ከጸጋ በታች እንጂ ከህግ በታች አይደላችሁ። ይህ እንዴት ሰው ህግ መጠበቅ አያስፈልገንም የሚለውን በዚህ ቋንቋ ላይ መሰረት ኃጢአት የሚታወቀው በህግ ነው። ኃጢአት የሚታወቀው በህግ ነው። ኃጢአት ህግን መተላለፍ ነው የሚመጻፉ። ስለዚህ ኃጢአት አይገዛችሁምና ምንድን ከጸጋ በታች ነው። የስ የዳን ነው በጸጋው ነው። ነገር ግን ከህግ በታች ግን አይደለም፣ ከህግ በላይ ነው። ከህግ በታች ማለት ማለት ነው አንድ ሰው ከህግ በታች ዋለ ማለት በእኛ ኖርማል በተለመደው አባባል እንኳን እስረኛ ሆነ ማለት ወንጀለኛ ሆነ ማለት ከህግ በታች ዋለ ማለት። ነገር ግን ይህ ከህግ በላይ መሆን ማለት ህግን መጠበቅ ማለት በዚህ ሀገር የዚህን ሀገር ምድር በሰላም በምኖርበት ምድር ለመኖር የዚህን ሀገር ህግ መጠበቅ መቻል፣ የዚህን ሀገር ህግ ቫዮሌት ካደረግን እንታስራል፣ ከህግ በታች እንውላለን። የእግዚአብሔርም ህግ ዘሴም ነው። የእግዚአብሔር ህግ እንደፈለገ ማንም ይወራጭበት አለ። ዲያብሎስ እኮ በሰማይ ኃጢአት ሰራ ነው የሚለው። ኃጢአት ሰራ፣ ኃጢአት ደግሞ ህግን መተላለፍ፣ የእግዚአብሔርን ዘላለማዊን ህግ ነው የተላለፈ በሰማይ። ስለዚህ ኃጢአት አይገዛችሁምና የኃጢአት እንዳይገዛን ቅድም ያነበኩት መጽሐፍ ቃል የመንፈስ ቅዱስ በውስጣችን ስለሚኖር የእግዚአብሔር ባህሪ በውስጣችን ስለሚኖር አዲስ ሰውነት በአዲስ ሰውነት ስለምንመላለስ የኃጢአትን ነገር አንፈልገው። እንግዲህ ምን ይሁን ይላል ቁጥር 15፣ እንግዲህ ምን ይሁን ከጸጋ በታች እንጂ ከህግ በታች ሳልሆንን ኃጢአት እንስራ ነው? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዙለት ባሪያዎች እንደሆናቸው አታውቁምን? ለማን ለኃጢአት የምንታዝ ከሆነ ኃጢአት ባሪያ ነው፣ ሟች ነው። ኃጢአት ባሪያ ነው፣ የዲያብሎስ ባሪያ ነው። ለጽድቅ ባሪያ ከሆነ ደግሞ ወይም ደግሞ ለሞት ኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ በማለት በጽድቅ የዳነ ሰው የመታዘዝ ባሪያ ነው፣ ወይም ደግሞ ለመታዘዝ የመታዘዝ ያገለግላል። ይህንን ነገር በተለይ ሮሜ ምዕራፍ 6፣ ሮሜ ምዕራፍ 7፣ በተወሰነ መልኩ ሮሜ ምዕራፍ 8 የቅድስና አሁን በጀስቲፊኬሽን ወይም ደግሞ በእምነት መጽደቅ የሚለውን ሮሜ ምዕራፍ 3 ምዕራፍ 4 ምዕራፍ 5 እና ምዕራፍ 6 ምዕራፍ 7 ስንት ደግሞ ምዕራፍ 8 ቅድስናን ያወራል፣ መቀደስ። እንደው ምዕራፍ 8 ቁጥር 29 ላይ ሄደን ስናነብ የልጁን መልክ እንድንመስል አስቀድሞ እንደተወሰነ መጽሐፍ ያ በመንፈስ ቅዱስ በመለወጥ እንዲሁም ደግሞ ለእኛ ያደረገው ጌታችን ኢየሱስ ክርስቶስ ያደረገውን ዋጋ የተከፈልን ከየት እንደወጣን ከየት እንደተነሳን ከየት እንዳነሳን ተመልክተን ውለታችን መክፈል እንኳን ባንችል ጌታ ምድ ያሉ ብትወዱኝ ትእዛዜን ጠብቁ በማለት ይህንን አደራ ለእኛ ያንላች ሰጥቷልና በጸጋው መዳናችን በኃጢአትን ኖር ሳይሆን ኃጢአትን እንድንጸየፍ የተደረገልንን መስዋዕትነት እንድናከብሩ እንዳናክፋፋ ምዕራፍ 10 ላይ 10 26 አካባቢ ጀምሮ ያለ አንድ አባባል ያንን እንድናስተውል የሚገባ ነው። እንግዲህ በዚህም ጉዳይ ላይ ብዙዎች ዋጋ ከፍለው ኖረዋል፣ አሁን እየከፈሉ ይኖራሉ። ነገር ግን ይሄ መሰረታዊ እውነት መታወቅ አለበት ለማለት ነው። አመሰግናለሁ። በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። በተለይም ደግሞ ይህንን እውነት ባለፉት በዘመናት በጨለማ ሲኖሩ የነበሩት ሰዎች የእግዚአብሔር ቃል በእጃቸው በሚገባቸው ቋንቋ በእጃቸው ሲገባ እንዴት እንደተገለጸላቸው እንዴት እውነቱ እንደተገለጠላቸው ስንመለከት፣ አሁን ይህ ቃል ግን በእጃችን አለ። በጨለማ ውስጥ እየኖርን አይደለም፣ በብርሃን እየኖርን ነው። ለዚህም ነው ዳዊት ቃልህ ይላል ለእግሬ መብራት ለመንገዴም ብርሃን ነው የሚለው። ለዚህ ነው እያንዳንዳችን በእጃችን ላይ ብርሃን ተሰጥቶናል። በእያንዳንዳችን ላይ መንገድ የምናይበት ውሳኔ የምንወስንበት ህይወታችንን የምንመራበት ብርሃን በእጃችን ዳል። ይህ ብርሃን የተሰጠን ክርስቶስ እንደኛ ለእኛ ሲል የእኛን ቦታ ወስዶ እንደሞተ የዳን ነው
በመስራት ሳይሆን በጸጋው እንደሆነ። ነገር ግን ያንን አውቀን በእምነት በፍቅር የምንታዘዘው ሰዎች እንድንሆን የእግዚአብሔር ቃል ይነግረናል እና ይህንን ቃል በእጃችሁ ያላችሁን ቃል ችላ እንበለው። እንደ ተሐድሶ በነበሩበት ሰዎች በቃሉ ራሳቸውን እንዳረሰረሱ እኛም በቃሉ ራሳችንን ማረስረስ የምንችልበት ደረጃ እንድንደርስ በየቀኑ መትጋት አለብን ማለት ነው። ይህንንም እንድናደርግ እግዚአብሔር እያንዳንዳችን ይርዳን። ውይይታችንን በዚህ እንጨርሳለን። ወንድም ያሳቡ በአጭር ጸሎት ይህን ውይይታችን ይዘጋልናል። ጊዜውን ለሱ ሰጣለሁ። ቅዱስና ዘላለማዊ የሆንክ እግዚአብሔር አባታችንና አምላካችን ስለ ሁሉም እጅግ አድርገን እናመሰግንሃለን። ስላስተማርከን፣ ስላሰለጠንከን ከፍ ያለ ክብር፣ ከፍ ያለ ምስጋና ላንተ ይሁን። በእውነት እኛም እውነተኛ ተሐድሶ ውስጥ ገብተን በቃልህ ታንጸን በመንፈስ ቅዱስ ደግሞ ተመርተን አንተ የምትፈልገውን በሕይወታችን ማድረግ የምትፈልገውን በአጠቃላይ በዘመናችን ልትፈጽም የምትፈልገውን ነገር መፈጸም እንድንችል እያንዳንዳችንን ጸጋህን አብዛልን። በሰሙት ላይ የእግዚአብሔር መንፈስ ወረደባቸው ተብሎ እንደተጻፈው የሚመራ የሚያጽናና፣ ሁሉን የሚያስተምር፣ ሁሉን የሚነግር ያንተ መንፈስ እንዲወርድብን፣ አእምሮን የሚያበራ ያንተ መንፈስ እንዲያገኘን ከጸጋው በጸጋው የምንታነጽበት ወደ ጸጋው ተጠቅልለን በእምነት የምንታዘዝበትን ሕይወት ለእያንዳንዳችን ትሰጠን ዘንድ በጎ ፍቃድ ይሁን። በዚህ ውይይት እንድንወያይ ስለረዳህን ስሜ ይባረክ። ከፍ ያለ ክብር፣ ከፍ ያለ ምስጋና ለአንተ ይሁን። ክብርን ሁሉ አንተ ውሰድ። ዛሬ ቀኑን በሰላም ያውለን። በከበረው ልጅ በኢየሱስ ስም አሜን።